እንግዲህ እንዳልኩት ቅድም ሁሉም ማህበሩ በተለያየ ስራ ላይ እርሻ እዛ ጋር የጥበቃ ቤት ስራ እዚህ ጋር ደግሞ ለሚለፉት ለሚደክሙት ደግሞ እዚህ ጋር እንደምታዩት የሻይ ማንቆርቆሪያ ተጥዷል እዚህ ጋር ይሄ ይሄ የምታዩት ማደሪያችን ነው እንግዲህ ካለቀልን እዛ ጋር የሚሰሩት ካለቀልን ደግሞ ግማሹ ወጣት እዛ ያድራል ወጣት እዚያ ያድራል ማለት ነው እንግዲህ ያው ወጣቱ መብላት አለበት የሰው ልጅ ምግብ ያስፈልገዋል ለመንቀሳቀስ ስለዚህ ይሄ ሻይና እንደ አንባሻ የተዘጋጃለ ከቤተ ኩሉ የመጣ አዎ ያው እንግዲህ ማህበሩ ገንዘቡን እዛው እያዞረ ነው የሚገኘው ማለት ነው እንዳይወጣ ነው እኛም ሁን ሩጫችን ብራችን እዛው እየተሽከረከረ የሚያድግበትን ነገር ማለት ነው እንግዲህ ይሄው ሻይ አሁን ትንሽ ንትንንንና አንባሻ ማለመስለኝ ውስጥ እሳቸውን እንፈልጋቸዋለን እሳቸውን የምንፈልጋቸው ምክንያት እዚህ ሀገር ነው ተወልደ ያደጉት እዚህ አገር ነው ተወልደ ያደጉት የስንት አመት ልጅ እያሉ ነው የወጡት ከዚህ በስምንት አመት የስምንት ልጅ እያሉ ከዚህ ወጥተዋል እንግዲህ እዚህ ነው ያደጉት እዚህ ነው የሮጡት አይደለ እዚህ ወንዝ ነው ያንቧረቁት ያለው ልብሶ ጋር መኖሪያ ቤታቤቸውቤተሰብ እላይ ነው እላይ ነው ከዛ እየመጣን እዚ ጋር ከፍቶች እንጠብቅ ነበር እፃን እያለን በጎችም እንጠብቅ ነበር እና ከረኞች ጋር እዚ ጋር ነበር የምንጫወተ እና የድሮ ድባብ አሁን በፊት አልነበረም አሁን ግን እያየውነ ወላዲት አምላክ ስረረገጠች መሰለኝ እያየውኝ ነው እና በጣም ደስ ብሎኛል የስምንት አመት ልጅ እያሉ ግን ወዴት ሄዱ ማለት ከዚህ ወጥተው ወዴት ነው አዲስ ከተማ ማለት ቤተሰብ እንድማር ሳይሆን በቃ እንድወጣ ነው እንደ አዲስ አበባ ለውጥ እንዳለ ነው የሚያስቡት እና አዲስ አበባ እየገባ ሰው በቶሎ ነው የሚያድገው ነው የሚመስላቸው እና ትምህርት ሳይሆን ያስገቡኝ ሰው ቤት ነው ያስገቡኝ እናትና አባቴ እና ሰው ቤት ነው ያደግኩትን አሁን ወደ ሰላሳ ምናምን አመት ይሆነኛል ከዛ ወደ ውጭም ነው ውጭም ኖሮ ሀገር ገርም ሄጃለሁ ከአረባ ግቡ ካለች በኋላ ነው የገባሁት ግቡ ወደ ሀገራችሁ በፊትም ነበርኩኝ እዚህ መጣለሁ ሄዳሉ መጣለሁ ሄዳሉ ብዙ አልቆይም ስድስት ወርም አንድ አመትም ቆይቼ ነው የምሄደው ማለት እዛ ስድስት ወርም አንድ አመትም ቆይቼ ነው መመጠ ወደዚህ እንደውም የሚሉኝ እንደ የወንዝ ጎርፎ የሚባለ በወንዙ ስም ነው የሚጠራው እዚህ ሰፈር ማለት ነው እና የጎርፎን እና የአዲስ አበባ መንገድ አደረግሽው እኮ የአረብ ሀገርን ይሉኝ ነበር ብዙ ጊዜ ቆየሽ ማለት ነው አረብ ሀገር አዎ አንድ ላይ በጠቅላለ አምስት አመት ነው ግን መጀመሪያ ብቻ ነው ሶስት አመት የቆየሁት ከዛ በመተትም ይሁን ምን እንደሆነ አላቅም እዚህም ኢትዮጵያ አዲስ አበባ ውስጥ ስሰራ ፈረንጆች ጋር ነው ግን ጥሩ ብርም ያጋጥመኛል ግን ትቼ ረግተው አንድ ቦታ እርሶ አይቀመጡ አረገማ ብዙ ቦታ ረግጣለሁ እዛም እዚ ምላለሁ በቃ በተከራይቼ የምኖር ያለው ራሴን ካወቅኩ በኋላ አረብ ሀገር ከመጠ በኋላ ተከራይቼ ኖር ነበረ እና በቃ የራሴን ኑሮ ኖር ነበር ቤት ተከራይቼ ከዛ ብር ስጨርስ ግን ብር ለማምጣት ሄዳለሁ አረብ ሀገር ከዛ ትንሽ ሳገኝ ለቤተሰብም ለራሴ የምትሆን ነገር ካገኘው መጣለሁ ከዛ ብሯ ስታልቅድ ግን ሳልወድ በግዴ እያለቀስኩ ሄዳለሁ አሁን ግን የመጨረሻ በቃ አልመጣም በቃ እኔ የሆነ ነገር ወይ ለራሴ ወይ ለቤተሰብ ሳላደርግ ብዬ ነው ቆርጬ ነበር የድኩት አረብ ሀገር ሲሄድ ማለት ነው ግን የወላድት አምላክ መልእክት ሰማ በቃ መጣውኝ ማለት ነው ቆርጬ ግን አሁን አረብ ሄደው አረብ ሀገር ሄደው ሲመጡ በመጡ ሰአት ምን ለቤተሰቦት የሚጠቅም ነገር አድርገዋል እኔ ይሄ ነው ምን ነገር የለኝ እኔ ቤተሰቦቼንም አልቀየርኩም ራሴም አልተቀየርኩም ግን በፊት ይመስለናል መንቀይር ይመስለናል ግን የአረብ ሀገር ብር መጥቶ ምንም ለቤተሰብ አይጠቅምም ለእኔም የጠቀመኝ ነገር የለም እኔ ቀለም ነው የቀየርኩላቸው ለቤተሰቦች ሄጭቃ ነበረ ቀለም ነው የቀበውላቸው እንጂ ሌላ ምንም አላረኩላቸውም ቤት መስራት ፈልጌ ነው የርኩት መጀመሪያ ሲሄድ ቤትም አልሰራሁም ምንም ሀሳብ ሳላሳካ ነው የመጠት ለምን ብሩ በረከት የለውም ምንም እንጃ ለራሴም የተለወጥኩበት ነገር የለኝም ለነሱም ምንም ከዚህ ኑሮ ያስወጣቸው ነገር የለኝም ለነሱ ማለንኩም ለራሴም ማለንኩም ግን አሁን ወላድ አምለክ ደርሳ እኔ ከጎዳና እንደተነሳው ነው ምቆጥሮ ማለት ነው ማምላክናት ምትረዳኝ ምግቤንም ሁሉ ነገር በክራይንም የምችለኝና ያ ሁሉ አረባገር ያፈሰስኩት ጉልበቴና እዚህ ሰው ቤት ያፈሰስኩት ጉልበቴ እንንጃ እስካሁን ወላዲት መልክ ለሷ ባገለግላት ምንኛ በረከት እንደማ ምን አክል በረከት እንደማገኝ ግን ለማምላክ ምንም ሳላገለግል ግን አሁን ጉልበትም እየደከመ ነው ምንም ለሷ ሳላገለግል እሷ ግን ብዙ ነገር አድርጋልኛለች ቃላት ያጥረኛል ወላዲታው አሁን ማህበሩ ላይ ከተቀላቀሉ ስንት ጊዜ ሆኖት እዛ ውጭም እያሉ ነው ማህበሩ ስለ ማህበሩ ወይስ ከመጡ በኋላ መጀመሪያ ያመኝ ነበር ና እዚህ ዳቆን መተት ሰርቶብኝ ማለት ነው ጸበል አለው አለሁ ጋር እየሰራሁኝ መተት ሰራብኝ ና ከዛ በኋላ እንትን ነበርኩኝ አዲስ አለማርያም ነበርኩኝ ድቁንና ያለው ሰው ነው መተት የሰራ ዱቅንና ያለው ሰው ነው መተት የሰራብኝ ብዙ ነው ታሪኩ አሁን አውርቻ አልጨርስም በጣም ብዙ ነው ታሪኩ ከዛ በኋላ እንደውም እንዳያገኘኝ ብዬ አረብ ሀገር ሄርኩኝ ሄርኩና ስድስት ወር እንደሰራሁኝ ተመልሽ የመጣሁኝ ለምን መተት ስለተደረገብኝ መረጋጋት አልቻልኩም እዛ ከዛ ተመልሽ መጥች ጸበል ነው የገባሁት ጸበል ገባሁኝ ከጸበል እዛ እያለሁኝ ስለ ንግስተ ንግስተ ተማሪም ስሰማ እኔ መሄድ አለብኝ እዛ ቦታ በቃ መርገጥ አለብኝ ብዬ ጥረት አደረግኩኝና በራሴ በስንት መከራ አገኘሁኝና መጣሁኝ መስቀለ ክርስቶስ ገባሁኝ መስቀለ ክርስቶስ ስገባ በቃ በጣም ደስተኛ ሆኜ ነበር የገባሁኝ ከዛ በኋላ ግን መስቀለ ክርስቶስ እንደማል ድጋሜ እንዳልመጣ ተነገረኝ ከዛ ተነገረኝ ስለት እንዳለኝ ምናምን ተነገረኝና ስለቱንም ተከፈልኩኝ ከዛ ለከዝ ወለድታ ነበር ተስለው ነው ተክለ ሃይማኖት ከዛ በፊት የተሳሉት ስለት ነበሩት ማለት ተነገረኝ በወለድታ አምላክ ሄርኩና ስለቴን አስገብቼ ከጨርስኩ በኋላ በቃ ልገባ ነው ማህበሩ ልቀላቀል ነው በየደስ ብሎኝ ተመልሽ ዝመጣ አሁን ካሁን በኋላ እንደማልመጣ በዚሁ እንድቆም ተደረገ ምን ተመላለስኩ የተሰጠኝን ትእዛዝ ጨርሼ ከዛ ማምላክ በቃ አንቺ እኔን በቃ አሁንም አላነሳሽኝም ብዬ በቃ በጣም አማርሬ አልቅሼ መንገድ ላይ ሁላ ሰው ምን ሆነሻል እስከሚለኝ ድረስ ነው ያለቀስኩት ና ሄርኩኛ እና አክስቴጋ ቀጥታ ምን ሆነሻል ዛሬ ስሉኝ በቃ ምንም በቃ ተስፋ ቆረትኩኝ ማለት ነው በጣም ተስፋ ቆረጥኩኝ በቃ ወላድ ታምላክ ደርሰሽልኛል ስል በቃ አሁንም አልደረሽልኝም በየ በጣም ተስፋ ቆረጥኩኝ በቃ አረብ ሀገር ግን በሬ ነበርኝ አባቴ ሸጠብኝና ንግድ ልከፍት ነው ብዬ ስንሸጥ አብረን ነው እና ብሩን ወሰደና እሱ እኔ እንደዚህ በታል እንደዚህ ብሎ አጠፎ ብሩ ማለት ነው ካለኝ አረብ በደላላ ከፍዬ ከመሄድ ትንሽ አጋጭቼ ሻይ ቤት እንኳን ልክፈት ብዬ ነበር ግን እሱ አልሰጥም አሉኝ አባቴም አልሰጥም አሉኝ ከዛ በቃ ስልኬን ዘጎና ለአንድ ቀን በጣም ተማረሬ ፓስፖርቴን አሳድሼ እያለቀስኩ ማለት ነው አገሬን ወዳት አገሬ ግን ለእኔ አልሆነችም አገሬ አትወደኝም ብዬ በጣም እያለቀስኩኝ ስልኬን ዘገው ለእነሱ ማልነገርኩ መሄዴን ለምን ከፍቶኝ አለረብ መሄድ አልፈልግም እየርኩ መጣለው ግን መኖሩን አልፈልግም መኖር የምፈልገው የተደላደለ ኑሮ ነው ግን አልተሳካልኝም ከዛ በቃ እያለቀስኩ በእንትኑ ራሱ አልቆየም በንዴት የሰጠት ፓስፖርት ቶሎ መጣልኝ ሲመጣልኝ እኔ እርጉዝ ነኝ በቃ ቀራለሁ አልሄድም አልኩት ደላለው ማለት ነው እኔ ሄድ አልሄድም በቃ ፓስፖርት መልስልኝ እኔ አልፈልግም አልሄድም እርጉዝ ነበሩ እርሶ አውቄ አውቄ ማለት ነው ምክንያት ፓስፖርቴ እንዲመልስልኝ እና አለመሄድ ፈልጌ ነው እኔ በንዴት ነበር የሰጠት ከዛ ተጃለሽ ከሰውየው ጋር ልታጣይኝ ነው ወይ በቃ እኔ ያንቺ ስራ ብቻ ሳይሆን ይሄ ብቻ ሳይሆን ሌላም ስራ ይጋ ታጋጭኛለሽ ብሎ እና ከዛ ሄርኩኝ የሄርኩ ቀንም እያለቀስኩ ነው ሄርኩት ከዛ ሲሄድ ግን የንግስተ ንግስተ እህተ ማርያም ቪዲዮን ከስር መሰረቱን ስከታተል በፊት አኔ ቪዲዮአቸውን አላይም እዚህ ኢትዮጵያ ላይ ኢንተርኔት ብዙ ስለ አቅም ስለሌለኝ ማየት አልችልም እና እዛ ሲሄድ ከስር መሰረቱ ማየት ጀመርኩኝ ከድሮ እሳቸው ከመጡበት ቀን ጀምሮ ማየት ጀመርኩኝ ከዛ በኋላ ማምላክ ለካዝ እኔ አቶጂኝ የምልሻለሁ ተወጅኛለሽ ሁሉ ነገር እንዳይና እንድማር ነው በራሴ ወሲኛ እንድገባ ነው አልኩኝ ግቡ ወደ ኢትዮጵያ ሲባል ራሱ የሰማት በቪዲዮ ነው እንጂ እኔ ኢትዮጵያ ውስጥ ያለሁኝ ስመጣ ወደ መስቀለ ክርስቶስ ስመጣ አልሰማውኝም መልክቱን አልሰማኝም ሳልሰማ ነው የርኩት ግን እኔ ከመሄዴ በፊት ነው የተላለፈው ቪዲዮ ማለት ነው ከዚ ሁሉንም ቪዲዮ ሰሞ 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 ና በቃ ይሄን እንድሰማ ነው እንጂ አንቺ ጠልተሽኝ አይደለም እንድማር ነው እላለሁ ከዛ ሁሉ ነገር ከሰማውና ካየ በኋላ በራሴ ወሰንኩኝ መጣውኝ ቆርጨ ማለት ነው ሀገር የገባኝ ወላዲት አምላክም ተቀበለችኝ ክብር ስንት ጊዜ ሆኖ አመት ከስድስት ወር ሊሆነ አሁን ደስተኛ ነው በጣም ደስተኛ ነኝ መጨረሻ ይህን ታሳምርልኝ ወላድት አምላክ እና ደስተኛ ነኝ ቤተሰብስ ምን ይሰማዋል አሁን አዚ ጠቅለሽ አዲስ አበባ በመግባትሽ ኢትዮጵያ ላይ በመሆንሽ እነሱስ ምን ይሰማቸዋል እነሱማ በቃ አንቺ ወደ ታች ነው የምትሄጁ እንጂ ወደ ላይ አይደለም ከአንቺ በኋላ የወጡት ጓደኞችሽ የት ደረሱ ይሄን ቤት ሰሩ ይሄን አረጉ ይሄን አረጉ ብሎ ሲነግሩኝ እኔ በወላድት አምለክ ደስተኛ ነኝ እኔ ደስተኛ ሲሆን ደስ አይላችሁ አይ እንድትቀየሪ እንደ ጓደኞች አካል ብዙ ነገር ይነግሩኛል እኔ ስለትዳርም ሆነ ስለምንም ራሴ ስችል ነው ያዘኝ እንትን ከላይ ላይ ወገር ነው እንጂ ሁሉ ነገር የሚሆነው እናንተ ያላችሁት ገብቼበት በኋላ መፍታቱ ትዳርም ከሆነ ከገቦበት መፈታት አለና ማምለቅ እህቴም እንደዚህ ስለገባችበት የእህቴን ስለማቅ እኔ መግባት አልፈልግም ትዳር ውስጥ ስለዚህ ራሴ ማምላክ ያለችው እሷ የመረጠችውን ነው የምጠብቀው እሷ የምታደርግልኝን ነው እንጂ ከዛ ጭራሽ እንደዚህ ለባብሼ ልብሴም ሁሉ ተቀይሮ በሱሪ ነው የሚሄደው በውግ ነው የሚሄደው ተአምር ሆነባቸው በቃ አንቺማ ሙልክ አይ ይ ካሁን በኋላ ያንቺን ነገር በቃኝ ነውባልሽ ቀሚስ ስለለበሽ ሙሉክሴ ነሽ ካሁን በኋላ አንቺ ሞሎክሴ ነው የምትመስኝ እ ሳይሽ ሳይሽ ሞሎክሴ ነው የምትመስኝ ይሉኛል በቃ ሲያውኝ ሁሉም በቃ ስቴር ሙሉክሴ በጣም ነው የሚያከብሩኝ እንደ ሞሎክሴ ነው የሚያከብሩኝ ማለት ነው በቃ ጾሙ ምንም ተአምር ነው ያሉት እኔ ጾም እኔ በኔ አይታሰብም ጾም ወተት ነው ነው የነበረው እዚህ ስመት ሀገሬ ላም አላቸው እንግዲህ መኖሪያቸው እዚህ ከኛ ጀርባ ነው የሚኖሩት ወደ በኋላ ላይ እንግዲህ መሸት ሲል የሆነች ነገር ጭርፍታ እናሳያችኋለን ማለት ያው ቤተሰቦቻቸው ከቤተሰቦቻቸው ላይ ነው ማህበሩ የተከራየው ይህን መሬት ያው እሳቸው በሳቸው ምክንያት ማለት ነው ምክንያቱም ማህበሩንም የማህበሩን አባላት ቤተሰብም መጥቀምም ስለሚኖርብን ምክንያቱም ይሄ ነው አንዱ የርትት ስርአት ማለት ነው እንዴት ራሳችንን እርስ በርስ እየተደጋገፍን ማደግ እንዳለብን ማለት ነው አንዱ አዱ እንዴት መደገፍ እንዳለበት እንግዲህ እሳቸው ብቻ አይደሉም ከውጭ የመጡት ብዙ አሉ እንግዲህ ብዙ ነገር አይተን መተን ያለን ሰዎች ነን እና ዳግመኛ ጊዜ ወደ ስደትን አለም እግዚአብሔር እንዳያሳየን ነው የሁላችንም ምኞት አደል እንግዲህ አንድ ቀንም እዚህ እሶ ውጭ አድረው አያቁም አደል እዚ አድር ያላቅምታምር እያልክ ነውአድርጅባለ ጅብ እኔ ይጮኋል ማተ ማተ ወደዛ ሰፈ ወደዚ አንበሳ የለም ማለት የለ እንግዲህ ያው ወንዶቹን ወደ ዳርገን እናስተኛለን እኛ ወደ ማለ ቤት ውስጥ ያው ወንዶቹን ትተን ውጭ ማደሩን ብለን ነው እንጂ እሱማ ውስጥ ማደርም ይቻላል አይቻልም ትእዛዝ የታዘዝ ነው ውጭ እንድናድር ነው እንግዲህ ወንዶቹ ወደ በሩ ጋር እናደረግና እኛ ወደ መሀል ወይም የዚሽ በቆርቆሮ የምትሰራ ውስጥ እናድራለን እንግዲህ ጅባይቼ አላቅም ድምፁ ነው የሰማሁት ብለዋል እንግዲህ እግር ከይዞ ከሄደ በኋላ ወደኋላ መመለስ የለም ማለት ነው ወንዶቹም አላወቁም ስለ ጅብ እንግዲህ በኋላ እነገራቸዋለን ወይም ነገ ጠዋት እንነገራቸዋለን እንግዲህ እችን ይመስላል ማለት ነው በትንሹ ወደ ማታ ላይ ደግሞ ሞቅ አድርገን እሳት አቀጣጥለን እነሱም ደግሞ ለመመገብ ውሀም ይሁን እንዳለው አምባሻም ዳቦም ሁሉንም ነገር ለማቀበል ሴቶቹ ደግሞ በዚህ ጉልበት ተሰብስበውልናል ማለት ነው ቆንጆ አምባሻ ዳቦም ሁሉም ያው የቤተ ሁሉም መሆን አለበት የሚ ከቤትም ደግሞ አገልግል ነገር ተሰርቶ መጥቷል ስለዚህ ሴቶቹ እዚህ ጋር ያሉት በዚህ ወንዶቹ በጉልበት ያገለገሉትን ሴቶቹ ደግሞ በዚህ ምግባቸውን ላለማጓደል ይሞክራሉ ማለት ነው ይሄ ደግሞ አገልግል ነው ከመስቀለ ክርስቶስ በቤተ እግዚአብሔር የተሰረልን ነው ይሄ ደግሞ ብርዝ ነው በቃ እችን እያደረግን ለሁለት ቀን እንግዲህ ዛሬን አለ ነገ ሻይ አለ እንዳይበርዳቸው አምባሻ እና ዳቦ ሻይ ና ዳቦ ደግሞ አይቀርም። እሱን አድርገን ይችም ፍርፍሯን አድርገን አሁን ለቁርስ እንጠራቸዋለን ቁርስ አልተበላም ገና ነው ቁርስ አድርገው ጸሎት አድርገው ደግሞ ወደ ስራ ይመለሳሉ ማለት ነው እንግዲህ ይህን ይመስላል ያለውን ሂደት ደግሞ እናሳያችኋለን እንግዲህ ወለተ ቂርቆስ አሉ ወለተ ኪዳንም አሉ እዚህ ጋር አብረውኝ ይመስላል ያለውን ቀሪ ደግሞ እናሳያችኋለን ማለት ነው ዘ ኢትዮጵያ መስማ መንፈስ ቅዱስ አህዱ አምላክ ለይኩን የሉል እግዚአብሔር ስም የተመሰገነ ይሁን እናታችን ቤዛይት አለም ክብር መስጋና ለሷ ይሆን እንግዲህ ሁለተኛውን ቀን ይዘነዋል። እግዚአብሔር የተመሰገነ ይሁን ቁፋሮ በጣም ከባድ ቁፋሮ ነው ማህበርተኛው ውጪ ነው ድንኳን ውስጥ ያደሩት ወንዶቹ በጣም ኃይለኛ ቅዝቃዜ ያለው ቅዝቃዜው ማመን ያቅታል። በጣም ከፍተኛ ቅዝቃዜ ነው ያለው አሁንም ፀሐይ ወጣት ስትል ነው ትንሽ ሞቅ ያለን ገና አንድ ሰዓትም አልሞላም ገና ያው እንግዲህ እግዚአብሔር ስሙ የተመሰገነ ይሁን እውነት ማህበሩ የስራ ፍላጎቱ ወይም እንደው እግዚአብሔር አምላክ እውነት በዚህ ማህበር ላይ እንደቆመ አምነው የሚያደርጉት ጥረት እጅግ የሚያስደስት ነውእና ሁለተኛው ቀን ደግሞ እንደዚሁ በቁፋሬ ነው ያለው እንደሚታየው ከኋላ እየቆፈሩ ነው ያሉት እንደሚታየውም እያጠር ማጠርም ጀምረናል የተቆፈረውን ዙሪያውም በእንጨት መታጠር ጀምረዋል እንግዲህ ገና ብዙ ይቀረናል እንግዲህ ዛሬም ካልጨረስን ሌላ ቀን መተን እንደገና እንቀጥላለን ማለት ነው ስ እያንዳንዱ አፈር አሁን በሚቆፈርበት ሰአት በጣም ትልልቅ ሆኖ ነው ምክንያቱም ድንግል ስለነበረ መሬቱ ከዚህ በፊት ተቆፍሮ ስለማያውቅ ይሄ መጀመሪያ ስለሆነ በጣም ትልቅ ቁፋሮ ነው የሚፈልገው አንድ ቦታ ላይ ሲመታ ራሱ አራቴ ወይ አምስቴ ተመቶ ነው የሚፈነቅለው እና መከስከስ አለበት ይሄ በተለቅ ተለቅ ብሎ እንትን ያለው እና ለመከስከስ ራሱ አንድ ቀን ራሱ ጊዜ ይፈጃል ማለት ነው ስለዚህ ዛሬ የምንደርስበትን ያህል ደርሰን እንደገና ደግሞ ሰሞኑን ተመልሰን መተን እንደዚሁ ለሁለት ቀን ተመልሰን መተን ቁፋሮውን እንቀጥላለን ማለት ነው እንግዲህ የጥበቃ ቤቱንም ተሰርቷል እንደሚታየው እዛ በቆርቆሮ ቤት ያለው እሱ ነው እዛ ድንኳኑ የሚታየው እኛ ያረፍንባት ድንኳን ነች እንግዲህ ያው ሜዳ ስለሆነም ነው ቅስቃሴው እኛ ላይ በጣም የበረታው እንግዲህ እግዚአብሔር አምላክ ለዘመናት በህዝቡ ላይ ታስሮ የነበረው አትለወጡም ደሃናችሁ ብሎ የሚያስተጋቡብን ሉ መንፈስ እግዚአብሔር አምላክ ይጥረግልን ያንሳልን ከሁላችንም ላይ ይችን የመሰለች መልካ ምድር አለችን መጠቀም እንዴት እንደምንችል እግዚአብሔር መንፈስ ቅዱስ እንደሚረዳን ሙሉ እምነት ስላለኝም ነው ማህበሩም ደግሞ ያንን እምነት አምኖ ነው ምንድን ነው የሚለው አሁን የሚባለው ብዙ ጊዜ እህተ ማርያምን ትከተሏት የሚባል ነገር አለ ና እሷን ሰው ትከተላላችሁ ይባላል ማህበሩ እህተ ማርያምን አደለም የሚያመልከው እኔም ማህበሩም ምንናመልከው ሰማይና ምድርን ያጸና አልፋና ኦሜጋን ነው የድንግል ማርያም ልጅን ነው የምናመልከው። አንድ አምላክ እሱ ነው ወላዲት አምላክ መብዙሃንን በመልጇ በእናትነቷ ከፈጣሪ በታች ከፍጥራን በላይ የሆነች በዛ አለም የሷን ምልጃ ያለሷ መተንፈስ እንደማን ይችላል አስተራቂያችን ነችና እንደዚሁም ቅዱሳንን ጻድቃንን ሰማዕታትን ሐዋርያትን ነቢያትን እግዚአብሔር ሁሉ አክብሮ ያለንን ሁሉ በምድር ላይ ሳሉ ላገለገሉት ላከበራቸው ነፍሳቸው ከስጋም ስትለይ በሰማይ በዙሪያቸው ያደረጉትን ያደረጋቸውን ሁሉ አምነን እነሱን ያለን ማህበር ነን እና እህተ ማርያምን ታመልኳታላችሁ የሚለው ቋንቋ በጣም ከባድ ነው ትከተላላችሁ እንዴ ስንታችሁ አይደለም እንዴ ፖለቲካን እንትን አምናችሁ ምታራምዱና የምትከተሉ አላችሁ አይደለም እኛ መልካም ስራ የሚሰራውን ሰው ብንከተለው ምንም መጥፎ ነገር የለም እዚህ ጋር አህ ተከተላችሁ ተገማሪያምን ነው ምታመልኩት የሚለው ቋንቋ ከእግዚአብሔር ጋር ህዝብ እንዳያጣላችሁ በጣም ተጠንቀቁ ማለት ነው እኔ አሁን ይህ አይነት የስራ መነቃቃትን እንፈልገዋለን እኔም ይሄን ፈጥሬው ሳይሆን ደግሞ ይሄ በመንፈስ ቅዱስ እየተመራሁ የማደርገው ነገር ነው በጣም እየተንደረደርኩ ነው የሚሄድባችሁ ማለት ነው በፊት በመልክቴ እየተራቀኩ ነው መጣው ብዬም ተናግር ያለሁ በአለባበሴ የሚቀየራል ብዬም ተናግር ያለሁ ወደፊት ደግሞ የምነግራችሁ ነገር ደግሞ አለኝ በስራ ዘርፍ ደግሞ እንደው አሉ የሚባሉ በስራ ላይ እንደው አለምን በውቀታቸው ያንቀጠቀጣሉ የሚባሉ እነሱን ሁሉ በልጪ እንደምገኝ ነው ምነግራችሁ ማለት ነው ምክንያቱም እኔ በመንፈስ ቅዱስ ትዛዝ እየታዘስኩኝ ምን ምን ማድረግ እንዳለብኝ አፈሯን ምን ማድረግ እንዴት አድርጌ እንደማንቀሳቀስ ከሰማይ አምላክ እየተሰጠኝ ትዛዝ ሰራለሁ ማለት ነውና እኔ ያው የሰማይ አምላክ ትዛዝ እየሰማሁኝ ይሄን እንደዚህ አድርጊ ይሄን በዚህ ሰዓት ዘርጊው በዚህ ሰዓት ጠፊው በዚህ ሰዓት ንገሪው በዚህ ሰዓት መልሹ የሚባለውን ስለማምን ከፍተኛ እምነት አለኝ በሰማይ አምላኬ ከፍተኛ የሆነ እምነት አለኝ እና በእምነቴ ምን ማድረግ እንደምችል ነው አገሬ ላይ ለውጥ ማምጣት እንደምችል ነው ይሄ አጋንንት ማባረር ብዙዎቻችሁ እንዴት ነው እህተ ማርያም የከለይ መንፈስ እኮ አስቸገረ የከለይ እንትን አስቸገረ አሁን እኔ እሱ ደረጃን አልፌ ያለው ማለት እድሜ ልካችንን አጋንንትን እያሳደደን የምንኖርበት ሳይሆን እኛ እሱ እያሳደደን እና ህይወታችንን እያጨለመ ያለንን ጊዜ እየተጠቀመ እንዳንለወጥ ወይም ደግሞ ምንም እርምጃ እንዳንሄድ ያንን መንገድ እንቅፋት እየሆነ ነው እኔ ደግሞ እሱን በተሰጠኝ ስጦታ እሱን እየመታሁኝ እሱ የሚጠቀማቸውን መንገዶችን እየገባው ምክንያቱም የሰው ልጆችን የያዘባቸውን ማለት ነው አምላኬን እያስፈቀድኩ ይደረጋል ተብያለሁ ጠይቁ ይደረጋል ብሏል የሰማይ አምላክ እንግዲህ መጽሐፍ ቅዱስ እናነባለን ብለን ብዙ ምንል ሰዎች አለን እና መጋቢዎች የምንባላለን መጋቢ ሀዲስ መጋቢ እንትና የምንባል ህዝቡን እንዴት እንደምታጨልሙበት ማለት ነው መጽሐፍ ቅዱስ ላይ የተጠቀሰውን እንኳን ወይ የተጻፈውን ነገር ህዝብ እንዳያምን ሆኗል እና እግዚአብሔር ያደርጋል እግዚአብሔር ይሰጣል በህይወታችን እንኳን ለህይወታችን ለስጋ ህይወታችን ተስለን እንኳን ያደርግላል እንኳን ለቅድስት ሀገር ኢትዮጵያ ማለት ነው ለህዝብ ሲጠይቁት ለምድሪቷ ሲጠይቁት እግዚአብሔር ያደርጋል እና ያንን እምነት ነው ይሄ ማህበር አምኖ እህተማርያም ማርያም በእግዚአብሔር ላይ ኃይለኛ እምነት አላት የሚለውን እምነት ያላቸው ሰዎች ስላሉ ነው ይህም በጋራ እየሰራ ነው ያለነው እና እህተ ታመልኳት አላቸው የሚለው ነገር አያስኬድም ማለት ነው እኛ የምናመልከው የአብርሃም አምላክን ነው የአብርሃም አምላክን የይስሐቅ አምላክን የያዕቆብ አምላክን ነው እና ብዙ መስራት ይቻላል እግዚአብሔርን ካመን ነው ያደርግልናል እና ወቅቱን እየጠበቀ ሁሉን ነገር ታያይቱ ያላችሁ ማለት ነው እጅ ከአይምሮ በላይ የሚሆኑ ስራዎችንም ማሳየት እጀምራለሁ ማለት ነው እንዴት ሰው ልጅ እንዴት ይሄማ እንዴት ሊደረግ ይችላል እንዴት ይሆናል ብላችሁ የምትሉት ነገር እንደሚደረግ እግዚአብሔር ማምላክ በረቀቀ መንገድ ውስጥ ነው የምትወስደኝ በዚህ ጋር መጣንብሽ ሲሉሽ በዚህ ጋር ስመልጥሻለሁ ልጄ በዚህ ጋር ያዝንሽ ሲሉሽ በዛ ጋር ነው ሞስድሽ አይዙሽ ፈጽሞ በተንኮል ስለሚራመዱ እኔ ደግሞ ታሪክ ታሪክ ሰርቼን ማለፍ ነው የምሻው እና ታሪክን ብቻም ሳይሆን ለዓለም የሚያስደምም ስራ ሰርተን ማለፍ አለብን ይሄ ማህበር እንግዲህ የመድህን ያለምና የቅዱስ ድንግል ማርያም ማህበር ኢትዮጵያ ዋጋ መክፈል ግድ አለብን የሆነች ነገር ለማምጣት ማለት ነው ሁሉም አሁን በዚህ በፖለቲካ ውስጥ ያሉት እንግዲህ ምን ለውጥ እንደሚያመጡ አናቅም እውነቴን ነው መብራትና ውሃ እንኳን ያልተሟላባት ሀገር ሆናለች እንደውም በመንግስቱ አለማርያም ጊዜ መብራትና ውሃ እንኳን ምን ያህል ለውጥ ነበረ ምስኪኑ ህብረተሰብ እንኳን ቀበሌ ላይ በራሽን ካርድ እንትን ሳሙና ይገባለታል አንዳንድ ነገር ይሰጠዋል በአሁን እስቲ ከዛ በኋላ የመጡ መንግስታት ምን ለውጥ አመቷል መብራት እንደጠፋ ነው ውሃ እንደጠፋ ነው ማለት የተሻለ ነገር ምን አለ ቢባል ወጣቱ ምን ላይ ያለው ባል በጣም የሚያሳዝን ደረጃ ላይ ነው እና ይሄ ይሄ የተሻለ ነገር ሰራለው ብሎ ሲል ይሄን ማህበር ለመቅበር የሚያደርጉ ጥረት የኢትዮጵያ ጠላቶች ናቸው እነዚህ ደግሞ ጠላቶች እንዴት ነው የምናሸንፋቸው የሚለውን ስንመለከት ጸሎታችን እንዴት መቀጠል እንዳለበት ጾማችን በንስሐ መመላለሳችን ትልቁ ምግባችን እንደሆነ በዚህ ሰዓት ደግሞ መንፈስ ቅዱስ ረቂቅ ጥበቡን ይገልጽልናል ማለት ነው የነብዩ ሄኖክን እግዚአብሔር ቅዱስ ሄኖክን ጥበብ እየሰራን ነው የምናየው ማለት ነው ቁጭ ብለን ተኝተን እየጸለይን አሁን ጥበቡን አልብሰኝ እያልን አይደለም እየሰራን በምን ላይ እግዚአብሔር መንፈስ ቅዱስ ሌላ ረቂቅ ስራዎች እየሰጠን እንዴት መደረግ እንዳለባቸው አሁን ይሄኛ በትራክተር ማረስ አይደለም እንክፈልም ብንልም ወይም ደግሞ ሌላ ተጨማሪ ብርም ከፍለን እናምጣ ብልም ማድረግ ይቻላል ግን ይሄ የእግዚአብሔር ትእዛዝ ሆኖ ነው በሶስት ሺ ሄክታር ላይ በሶስት ካሬ ላይ መጥቼ ያላርስም ብሎ ነው ያለው እግዚአብሔር ከፍ ቢፈልግ ያንን ማድረግ ይችላል ግን ራሳችን ቆፍረን ይሄ ድንግል መሬት ነው ራሳችን ቆፍረን የሆነ ለውጥ ለማምጣት ማምጣት ስላለብን ማለት ነው የሆነ ጥረት ከኛ የሚጠበቅ ነገር አለ እኛ መስበር ያለብን ነገር አለ እና አሁን ማህበሩ ከዚህ በፊትም በእርግጥ ለመስቀለ ክርስቶስ ላይ ተናግር የነበረው ምንድን ነው ስለ ግል ጸሎት መቆም አለበት ብዬ ማለት ነው አምላክ እንደዚህ አድርግልኝ እንደዚህ ስጠኝ የሚለው ነገር መቆም አለበት አሁን ስለ ሀገር ነው መጸለያ ያለበት ተብለናል ስለ ግላችን ህይወት መጠየቅ አንችልም እንደማመን አለብን እግዚአብሔር እዚህ ምድር ላይ ሲያመጣን የሚያስፈልገንን እንደሚሰጠን እናምናለን በቃ ሲዘገይ ምክንያት ስላል ይሄ ማህበር ሙሉ መሆን አለበት በክርስቶስ ማለት ነው ስለዚህ ምንድነው ለሌላው ልንጸልይ እንዴት ለምንሰራቸው ነገሮች እንዲባርክልን ለወገን የሚተርፉ ታሪክ መስራት ስለምንፈልግ ቅዱሳኖች እንዲከቡን ለምንሰራው ነገር ሁሉ አስተውለን እንድንሰራ እንድንሰራ በህብረት የሚሰራ ስራ ላይ ደግሞ ምን ያህል እግዚአብሔር መንፈስ ቅዱስ ይገኛል እና ጸሎት የሁሉ መሰረት ነው ጸሎት ያስፈልገዋል ማህበሩ ያለ ጸሎት መንቀሳቀስ አይችልም ያለ ስግደት መንቀሳቀስ አይችልም አጥንትህም ስጋህም ደም ስርህም መንቀሳቀስ ያለበት መጀመሪያን በጸሎት ነው እና ይሄ ይሄንን ተግባራዊ ካደረግን እግዚአብሔር በሁሉ ስራችን ይባርክልናል ይባርክልናል ሌላው ደግሞ እነሱ ኮንዲናቸው ብለው ያሉትን በስራችን ነው የምናሳያቸው ማለት ነው እግዚአብሔር ከኛ ጋር መሆኑን የምናሳያቸው በስራችን ነው እና እንድትበረቱልን በውጭ ያላችሁም ለመግባትም የምትጥሩ በጣም ብዙ አላችሁ ግን ስትገቡ ደግሞ እንዳልኩት ከዚህ በፊት በጣም ብዙ ነገር ተስፋ አድርጋችሁ አይደለም መግባት ያለባችሁ እግዚአብሔር አንተን የምናመሰግንበት እንዳናማርርህ ብላችሁ ያንን የተስተካከለ በጣም ምቾት የተሞላላውን ህይወት እንዳትጠይቁት ማለት ነው አንተን አመስግነን የምንኖርበትን ህይወት ተመስገን ብለን የሰው እጅ ማናይበትን ብለን ነው እና ይሄ ማህበር ማምላክ ስለቆመችልን ደስታችን ወሰን የለውም። ብዙ ነው እቅዳችን ብዙ ነው ሀሳባችን እግዚአብሔር አምላክ ይረዳናል እስከ መጨረሻው እኔ ማህበሩንም ከዚህ ከልብ የማመሰግነው እንደዚህን እንስራ ብዬ ስል ሁሉም በፍላጎትና ደስ ባለ አነሳስ ነው እና ለዛም እግዚአብሔርን አመሰግነዋለሁ እሺ ብለው የሚሰሙኝን እንስራ ብዬ ስል እሺ እንስራ ይሄንን እናድርግ ብዬ ስል አዎ እናድርግ ብለው የሚሉ ከጎኔ ስላደረገልኝ እግዚአብሔር ስሙ የተመሰገነ ይሁን በጣም ነው ደስ የሚለው ለመስራት ለመለወጥ አሁንም ይህ አይነት ትውልድ መኖሩ ራሱ የሚያስደምም ነው ምክንያቱም ማጥፋትንም በተለያዩ ነገሮች ህዝብን ከመንፈሳዊ ህይወት ማውጣት በቃ አንተ እኮ ያንተ ህይወት እኮ አብቅቷል የሚል ይሄ ደግሞ የጥንቁልና የመተት ይሄ ምናምን በሱ ወጥሮ የመያዝ በሱ ህይወት ካልገባህ አያልፍልህም እንደዚህ አይነት ነገር ሄደክ ከሌ አባት ጋር ሄደ አስደግም ከሌ አባት ጋር ሄደ መቋሚ አዘቅዝቅ የሚባል ነገር አለ እና ይህ አይነት አሰራር ደግሞ እኛ ማህበር ላይ በአብርሃሙ ስላሴ ስም እንደዚህ አይነት ቆሻሻ ስራ ሊሰራም ሊታሰብም አይገባም ማለት ነው እኛ መንፈሳዊነን እግዚአብሔር ስራችን እንዲባርክልን እስከሆነ ድረስ ውስጣችንን የሚመረምር መንፈስ ቅዱስ ነው እና ስራችንም የሚባረከው እግዚአብሔርን እየጠራ እናትና ልጁን እየለመን ሲሆን ነው ቅዱሳንን የሚከቡን እኛ የምንሰራቸውን እግዚአብሔርን የሚያሳዝን ነገር ካደረግን ይርቁናል እግዚአብሔርን የሚያስደስት ስራ ግን ስንሰራ ትንሽም ብትሆን እነሱ መንፈስ ቅዱስ ራሱ ና ቅዱሳኖች ወርደው እንኳን እንዲያግዙን ያደርጋል ማለት ነው ያው እንዳሉት እንደተባለውም አፈሩ የሚታዘዛል ተብሏል ና የጸሎት ውሃ እየረጨን ነው እንደም ሀገሬው ህዝብ በጣም ተደንቋል የሀገሪ ህዝብ እዚህ ያለው ራሱ በርቱ ጎበዝ አይዟችሁ የሚል መልእክት አለ እና እንዴት ያስደስታል ማለት ከአይምሮ በላይ ነው እንዴት የሚያስደስተው አይዟችሁ መባሉ በርቱ ማታ ራሱ በእውነት በዛ በብርድ እዚህ ነው ወይ የምታዱት ድንኳን ውስጥ ተብለን አዎ እዛችሁ እሳት አቀጣጥለን ቁጭ ብለን መተው እንጨት ማቀጣጠያ ይዘውልን መተው በርቱ አይዟችሁ ምን እናግዛችሁ የሚል ነው ያለው እና እንደዚህ አይነት ትውልድ ማየታችን ራሱ እንደዚህ አይነት ህብረተሰብ ማግኘት ራስ ትልቅ ስጦታ ነው እና እነሱንም እነዚህንም ሰዎች እንደ ቅዱሳን አድርግ ያስባቸዋለሁ አይዞአይዞአችሁ ማለት ያበረታታልና እና በእውነት የጻድቁ አባታችን የአቡነተክለ ተክለ ሃይማኖት ምድር ላይ ነን ያለ ነው እንግዲህ ቃል ኪዳንም የገባላቸዋለ እግዚአብሔር አምላክ እንግዲህ እሳቸው ራሳቸው ቆመው ይችን መሬት ይባርኩልን ስራችንም እየሰፋም በትንሹም እኛ በትንሽ እኛ ትንሽም ቦታ የሚዘን ማደግ እንችላለን ብዙ ስለያዝን አይደለም ብዙ ቦታ ስለሰፈርን አይደለም ጥቂት ቦታ ይዘን እግዚአብሔር ሊባርክ ይችላል እና የልባችንን ትርታ እያየ ነው የውስጣችንን እያየ ነው እየገመገመ ነው እና ያው ደስታዬ ወሰን የለውም አሁን ትንሽ ብርዱ ላይ ቀቀውላል ፀሐይ ሲወጣ ኢትዮጵያ በዚህ የታደለች ናት እውነት ሌላ ሀገር ላይ ሙቀት ማሞቂያ እንፈልጋለን ወዘተ ግን ይሄ ለሊት ላይ አሁን ማታ ላይ አሁን ያው ከሰል ተቀጣጥሎ ነው እንትን እንጨት ተቀጣጥሎ ነው ስንሞቅ የነበረው ና በፊት አድርገ ነው የማናቀው ነገር ነው አሁን ለሀገራችን ነው የተነሳ ነው የርትት ተዋህዶ ሃይማኖት ከብፅንትም ጀምሮ አባቶች የሞቱላት ናት እና ለሀገራችን ትልቅ ዋጋ ከፍላ ያለፈች ነች ዋጋ የከፈለች ሃይማኖት ናት እና አሁንም ደግሞ ይህንን ታሪክ ሰርታ ሰርተን ማለፍ እንፈልጋለን እና እኔ አላቅም እንዴት እንደምል እውነት እግዚአብሔር የተመሰገነ ይሁን እና ይሄ ይሄ ተማሪያም ተከተላችሁ ብላችሁ የምትሉትን አመለካከት ብታስተካክሉ በጣም ብለን ጠይቃለን በእግዚአብሔር ስም እኛ የምንከተለው ከተለው እናትና ነው ነውና እንግዲህ ወደፊት ደግሞ ስራውን ይያያችሁ ስትመጡ ምናልባት እግዚአብሔርን የማመስገን ነገር ይኖራል በእያምናለሁ ላንድ አንዶች ላንድ ተመስገን እግዚአብሔር ይመስገን እንግዲህ ምድር ምድር ላይ መቶ ደግሞ ይህን ሀሳብ እንድናስብ ይህን ስራ እንድንሰራ የፈቀደ አምላክ ክብር ምስጋና ይግባው አሁንም እንግዲህ ስንት ሚሊየን የኢትዮጵያ ህዝብ አለ እግዚአብሔር ደግሞ ስራ ይከፋፍልን ሁላችንን ስራችንን እሱ በሚፈልገው መንገድ ሆኖ እንዲባርክልን ቅዱሳኖች እንዲቆሙልን ሀገርን ለመለወጥ የሚደረግ ነገር ላይ መንፈስ ቅዱስ እንደሚረዳ ሙሉ ተስፋ አለኝ አሁን እንግዲህ አብዮት መሳላ ያጠቁ ብሎ ነበር እኔ ደግሞ ዶማ አንግቱ ብያለሁ እና ወደ ስራ ግቡ ነው እኛ በማዳበሪያ መኖር ያስፈልገንም በሰው ጥገኛ መሆን የለብንም ሁሉ ነገር እንዳለን አውቃለሁ እና እንዳልኳችሁ ወደፊትም ቀስ የማዕድ ቦታዎችን ወዘተ መጠቆምና እነዚህ ነገሮች ደግሞ መውጣት የሚጀምሩበት ጊዜ ይኖራል ማለት ነው እንግዲህ የዛሬ ውላችንን ደግሞ እናሳያችኋለን ገና አሁን ጠዋት ነው ያው ቁፋሮ ጀምሯል መዝሙርም አለ እንደሚሰማችሁ ከኋላ እስቲ ደግሞ ከእያንዳንዱ ትናንትና ደግሞ ያደረኩላቸው ቃለ ምልልስ አለ እስቲ ደሞ ዛሬ ደሞ ሌሎቹም እንሰማለን ማለት ነው እንግዲህ ዛሬ ያው ቀናችን ነው እዚህ ጋራ ያው እንግዲህ አጥር ያሉት ያው ቁፋሮ መሃል ላይ ነው ያለው እዚህ ጋራ ደግሞ የአጥር እንትን ስራውን ነው እየሰሩ ያሉት ገብረ ሚካኤል አሉ አቤል ይባላሉ ያ ብዙዎቻችሁ ታውቋቸዋላችሁ እንግዲህ እስቲ ዛሬ እንዴት ነው ሁለተኛ ቀን እርሶስ በዚህ ስራ ላይ ምን ይመስል እንዴት ነው ያለው ሁኔታ ምን እየሰሩ እንዳሉ በአጠቃላይ ቢገልጹልን አሁን ሽሽት ነው ም ምን ነው ቁፋሮ በጣም እጄ ምንድን ነው ብርድ ስለሆነ አሊዝ እና ከሚቆፍሩት ወንድሞቻችን ያው ሻሸቼ እዚ እየተደበኩኝ ናሎዝ ግን ደስ ይላል እንዴት ነው ውነትም ቆፍረን አናቅም እጃችን እስከሚላላጥ ድረስ ነው እኔ በቃ የክፍለ ሀገር ልጆችን እንደውም በጣም ያደነኩኝ ነበር እኛ ከተማ ውስጥ ቁጭ ብለን ምንም ስራ የለም ቢሰራም እንደዚህ የጉልበት በጣም የሚጠይቅ ስራ አይደለ የምንሰራው ስለዚህ የክፍለ ሀገር ልጆች ወይም ደግሞ የገበሬ ልጆች ምን ያህል ዋጋ እንደሚከፍሉ በጣም እያየው ነበረ ዛሬ ግን እንደ እንትን ግን ደስ ይላል አሁን ተሰብስቦ ለመምጣት እንዴት ነው ይሄ ያለው ስሜቱ ደስ ይላል ግን አሁን በቋሚነት ተኖሮ ይሄ ስራ ሲሰራና እንዲ በህብረት መቶ ሲሰራ አለ አይደለም አይደለም ግን አሁን ይሄ ማህበር እኮ በቋሚነት ልነው ነው ምን ይመስሎታል እኔ እንደማሉን ተስፋ አለኝ እጆም ሳቾም እንደማረጋኛ እኔ እንደማሉን ተስፋ አለኝ እንደማረጋኛ ደም ደም ምን አልተመቸኝም የሚለኝ ነው ምሰበስ ሆነ ያው ማለት እንትን ይያልኩ ነበር ከእንቦጭ እርሻ የሚል ነገር ይያነሳን ነበረ እንቦጭ ስንሰራ ማለት እንዲህ ቁፋሮ ስለሌለው ከዋው ላይ ግፍፍ ተብሎ ስለሚነሳ አይከብድም ይሄ ግን እጅ ልጣል የሆነ ጉልበት በጣም ይፈልጋል ያኛው ሲስተም ነው የሚጠይቀው እኔ እኮ አንድ ሁለት ሶስት ልብስ ይደራሉ አያልቅም በጣም ብርድ ነው የሚሰራው አሁን እኛ እንደዚህ የሆነ እንሰራን እንጂ የሁለት የአንድ ቤተሰብ እኮ ሀላፊነት ነው ይህንን የሚያርሰው እርሻ የአንድ ቤተሰብ ነው አባት እና ባለቤቱም ታግዘዋለች ሚስቱ ዛ ልጅ የደረሰ ልጅ ካለው አለበዛ ግን ብቸውን ነው ይህንን የሚቆፍረው ና ለእኛ ለምርት የሚያበቀው እና በጣም ምን ያህል መስዋዕትነት እንደሚከፍል ገበሬ በዚህ ነው እያዩ ያለት እንዲ እንደዛም ሆኖ ምርት ሊጠፋበት ይችላል አሁን ጣና ቂርቆስ አካባቢ እንቦጭ ወሮባቸው የሚያጠፋባቸዋል እንደዚህ ፈክተው ጠፋባቸው ጠፋብን ሲሉ እኔ ግራ በቃ እንደ ቀለል አድርገው ሲናገሩ ስሰማ ቀላል አልነበረ የሚመስለኝ አሁን ነው ገና በቃ እየተረዷቸው ያሉት ምን ያህል ከብት እንኳን ሲገባባቸው አንዱ እርሻ ላይ የአንዱ ከብት ሲገባ እስከ መታኮስ ደረጃ ምናምን ደርሰው የሆነ ጸብ የሆነ እንትን ይከፈሉ አሉላ ምንድን ነው ይባለው ካሳ እና እንዴ አንድ ከብት ለገባው ምናም ብዬ እኔ አጣጥል ነበር የካ ሲበቅል ያለው ነገር ይህን ያል መስዋዕትነት ከፍሎ ስለሆነ ለዛ ነው ያን ያል መስዋዕትነት ከፍሎ እነሱም ሽንጣቸውን ገትረው የሚሰሩትም የሚከራከሩትም።በጣም በጣም ከባድ ስራ ነው በተለይ አሁን ይሄ ድንግል መሬት ነው በርግጥኝ አባቴ መሬት ሲሰጣቸው በመንግስቱ ኃይለ ማርያም ጊዜ ነው የተሰጣቸው መሬት ላራሹ በተባለ ሰዓት ማለት ነው እና እሳቸው ለግጦሽ እንደተጠቀሙበት በእርግጥ ቆፍረው ተማቁም ግን እንዳሉት በጣም ብዙ ሄክታር መሬት ያላቸው አሉ በጣም ትልልቅ መሬት ያላቸው አሉ ያን እንዴት ነው የሚያርሱት በእርግጥ አንዳንዶቹ በበሬ ነው የሚያርሱት አይደል ግን በበሬም ታርሶ በተለይ አሁን ይሄ ድንግል መሬት በበሬ እንዴት እንደሚታረስ እኛ አሁን ከዚህ በኋላ ራሱ ገና በበሬ ሁሉ እናርሰዋለን ምክንያቱም ይሄ እንትን ከደቀቀ በኋላ ማለት ይሄ ኮረቱ ከደቀቀ በኋላ እንደገና እንትን ማለት እንደገና ይመጣል ማለት ነው እናርሰውም እንደሚመጡ ሙሉ ተስፋ እርግጥ ነው አሁን ይሄ ሁለት ያስፈልገዋል ሁለት ይሄ ከተከሰከሰ በኋላ ድጋሚ በበሬ ይኬድበታል ሊታረስ ሲል ደግሞ እንደ መስኖ ተሰርቶ በበሬ ይኬዳል ሁለት ያስፈልገዋል ሲል የሰሞት ግን ሳሩ ራሱ ካዩት ሰርሰር ያለ የቆየ ነው እና ለመቆፈርም ይከብዳል አይደል አዎ ከ ልምድ ያላቸው ልጆች እና እነሱን እያየን ነው እኛም ስንሰራ የነበረው ምንድን ነው ተለቅ ሰፋ አርገው ቆፍረው ፍንቅል ነው የሚያደረጉት እነሱ እኛ ሰፋ አርገን ፍንቅል ልናደርገው ስንል ሳሯ ብቻ ቅርፍ ብላ ነው ብትነሳው እነሱ በጣም ውስጥ ድረስ ገብተው በቃ እጃቸው ውላ ያስታውቃል እንደኛ ምንም የሆኑት ነገር የለም እንደውም በቃ ዝማሚያቸው አለ ለጨዋታ የሚያመጡት ነገር ዜማ የገጠር ዜማዎች አሉ እኔም ራሴ እኮ ሳመጣ ነበር አዎ ነበረ እና እንደዚህ አይነት ነገር አለ ውልዳችንም ደግሞ በአንድ አይነት ምንድን ነው የወጣትነት እንትን ውስጥ እድሜ ክልል ውስጥ ስላለን የመሳሳቅ የመቀላለድ እከሌ የመዝለፍ ነገር ስላለ ማኩረፈስ ምናምን አልነበረም የለም የለም እኔ በልጫhallው ምናምን አንተ አትቆፍር ምናምን ምል ጥላቻም አልነበረ ዘለፋ አለ ግን እንደ ዘለፋ ይቀበለዋል። ያው አሁንም ራሱ ዴቨላንዴ እያሉ ነው ያ ነገር አሁን እንደም እየሰማዋቸው ነው ዴቨላንዴ አቤል ለምን እንደው ቃል አይቆፍርም እንዴ እየተባልኩ ነው ይሄ በቃ እያሳቀንም ልክ እንደዚህ እያሳቀን እያበረታታ ሰዓቱንም ሳናቀው ምን ያል ቆፍረን እንዳለን እንኳን ሳናቀው ጉልበታችን ይሄዳል እንዴ ነው ማታ ነው በርከብ ይናወኩት ነው የሚባለው ወገባችን ሁሉም ሰው የመጀመሪያው የሆነ ለመቀመጥ እራሱ እንደርጉስ ሴት ከኋላ ተደግፎ ምናምን ከስ ይያል አንዱ ምን ነው ይያል ክንፌን አመመኝ ብሎኛል እጁ ወደ ኋላ አድርጎ ክንፍ እንዳለን ያላቀ እንደዚህ ይላል አስቂኛ አስቂ ነገሮች አሉ እና ያው ሲያልፍ ነው እኮ የሚያሰቀው እኮ ሲያልፍ ነው አሁን ምንትን ውስጥ ነው ፈተና ውስጥ መከራ ነው ግን ሲያልፍ ነገና ከነጎዳ ግን ከዚ ከዚህ የበለጠ በጣም እየሳቅ እንደምናወረው ነው ማቀ በጣም ነው የምናመሰግነው አንዱ ነገር ምንድን ነው ያው እንቦጭ ላይ በነበር ሰአት እርስም ትልቁን ቦታ ይዘው የነበሩት እንቦጩን ማንሳት ቀላለሁ መልቀም ያው እግዚአብሔር እንግዲህ እኛ ያንን ቦታንም ለመስራትም ብዙ ጥረት አድርገናል ብዙ ዋጋ ከፍለንበታል ብዙ የብር ወጪ ተደርጎበታል አሁን እኛን ገላገሉን ማለት እኛ ሰራውም አልተፈለገም ነበረ ይሄ ነበረ ጫና ሲደረግብንም የነበረው ለቀን እንድንወጣ ነበረ እኛ ለቀን ወጣን አሁን ግን ጭራሽ እየባሰን የመጣው የእንቦጩ ነገር እንደውም እንቦጩ ላይ እባብ ሁሉ በጣም በስቶ እንዳለ ሁሉ ሰምቻለ ይሄ ሁሉ ምንድን ነው እኛ ሰራው እነሱ ሰሩትና ለውጥ መጣ እንዳይባል ነው እኛን ከዛ ቦታ ላይ ያወጡን ማለት ነው ያው እኛ ደግሞ ቀለለን እንጂ ምንም እኛን ደግሞ ያን ሲተው እን ሌላ ስራ ማለት ነው አዎ አይደል አንድ አመት ከ ወር ቆይተናል እዛ ቦታ ላይ እኔ ያለው አንድ አመት ከ8 ወር ላይ እና ልክ እንደ ቤተሰብ የሚቀራረቡ ገበሬዎች አሉ። እና በተለይ ይሄ ጣና ሞልቶ ቤታቸው ድረስ እንቦጭስ እስከሚገባ ድረስ እርሻቸው እስከሚጠፋ ድረስ ቀለል አድርገው ያልኩትም ለዛ ነው ጠፋብን እኮ ሲሉ ቀለል አድርገው ነው ለኔ እነሱ የሚናገሩበት ዘይቤ በጣም ቀለል አድርገው ስለሆነ ገርሞ ነበር አሁን ስለ የነበረው ማለት ነው ሁለተኛ ደግሞ ያው ስለምንደዋወል መርከብ ስንከራያቸው የነበር ነው ምናምን አትመጡም እንዴ ያሉ ይደውሉለናል እና በጣም ከዚህ በፊት ተባብ ነበረ ወላይት አምላክ ነው ሲመጣ ራሱ ለክኛ ወይ ወደ እንቦጩ ጋር سنጠጋ ሲሄድ እናየዋለን አሁን ግን አንድ እንቦጭ ካለ አንድ እባብ አለ በቃ እላዩ ላይ ለምን እንቦጩ እስርስር ብሎ ቁጭ የሚል ነው ሲነካካ ነው ብትነ የሚለው እስርስር ደሞ ካለ እዛ ላይ እባብ ያፈራል እዛው አ እና በጣም እንትን ይላል አሁን እኮ በእንቦጩ ቁጥር እባብ አለ ብለው እየነገሩኝ እኔም ገርሞ ነበረ ስለ ጣና እኛም መጀመሪያም ስንለቅሞ በጣም ከእባብ ጋር ውጊያ እንደነበረብን እናስታውሳለን በጣም ደግሞ ቀጫጭንና እና ትንንሽ እባቦች ናቸው የነበሩት ካስታወሱት ማለት ነው ይዛ ጥቁሮችም አሉ ግን ደስ የሚለው ከኛ ውስጥ ማንም የተረደፍ የለም በእግራችን መሃል እንቦጭ ስናነሳ ፈርተው ይሄዳሉ ያው እኛም ንጥቀታዊ ፍርሃት ነው የሚባለው። ዘለን የማይዘለለውን ዘለን ለምን እባብ እኔ የአዲስ አበባ ልጅ ነ እባብ አይቻላቅም እኔ ጣና ነው ያየሁት እንደዚህ ዘንዶም ዘንዶም እንደም ፎቶ አንስቸው ነበረ ነገስ ነገስ እርሶን አሳይቾታለሁ ፀሐይ ይሞቃል ጠዋት አራት ሰዓት አራት ሰዓት ላይ እየወጣ ፀሐይ የሚሞቅበት ቦታ አለ ይሄ ጣና እንትኑ ታች እንትኑ ማለት ነው አይደል ስር ሴቶች በሚገቡበት አለ ከሽንት ቤትኛ ከሰራ ነው ሽንት ቤት በላይ በኩል ያለው ማለት ነው ከሶነን ደንገልና ሻፍሬ አለ እንደዚህ ሻፍሬው እና ደንገሉ ላይ ተስማምቶ የሆነ እንትን ብሏል ቦታ አስቀምጧል እና በጣም ረጅም ነው አይንቀሳቀስም አይፈራም ግን ጌብ ረጉርበት ምንም በቃ ይሄን በቃ ያን አስከብሮታል ያንንም ቦታ ማንንም እንዳይደርስበት ያው የኢየሱስ ቦታ ነው ያቺ የኢየሱስ ቦታ ነች እንትኖች አሉ እ አጉማሪዎች አሉ ቡፍ በል ተብሎ ራሱ በእኛ ተተርቷል እና ጉማሪዎችም ስንትን ስንል አንድ ቦታ ላይ ደን በተለይም ቦጨም የሚበዛበት ሻፍሪው ሄደን እዛ ቦታ ላይ ለነለቀም ስንል ወይ ልጅ ይኖራታል እዛ ቦታ ላይ ስለዚህ በቃ ትዞረናለች እናትየው ያንን ቦታ እንዳንለቅመው ሰው ይበላል በልቶም ያቃል እዛ አንድ ልጅ እኛ ከወጣን በኋላ ተበላ ሲባል ሰምቻለሁ ሲዋኝ ሲዋኝ ገብቶ በላው ያው ደሞ 14 15 አመት የሆነው ልጅ ነው እና እሱ ራሱ በጣም የሚያሳዝን ነው ያው ትዞረናለች ጠየት ተኩሰንውላ ነው እንቦጨ ምን ለቅመው ያ ያ የኛ ፈተና ነው የነበረው ይሄ ግን አንድ ቆፍርን ስንነሳ ራስ መታት አለው በጣም ራስ መታት ትላንትና እንዴ ያው ጥያቄ አለ ይህ ሲቆፈር አጋነንቱ የያዘው ሁሉ ይቆፈርበት ይነሳበት እሱ የተቆጣጠራቸው ቦታዎች ላይ አሁን በማዳበሪያ ነው የሚዘራው ስለዚህ እሱ እንዲቀር ይመጣሉ ገበሬዎች አጨብጭበው ነው የሚሄዱት በዚህ ሲያልፉ ማለት ነው ስለዚህ ነገ ይሄ በቅሎ ካዩት በዚህ በእኛ ዘዴ እንደሚጠቀሙት ሁሉም ያውቃል ለዛ ነው መተው አይተውን አንዳንድ ጊዜ አቆፋፈራችን ካላማራቸው አግዘውን ሁሎ የሚሄዱ ገበሬዎች አሉ እዚህ አካባቢ ሰንትኖች ማለት ነው እና ይሄ እኛ ይሄ እንዴት ነው በቀለ እንዳይባል ወይም ደግሞ እኛ ይህንን እንዳንቆፍረው በጣም ፈተና አለ የእጅ መላላጥ ምናምን ሰውነት የመድከም የመዛል ግን ስትራፖ ምናምን ዛሬ የለም እርስ ጋር የለም ቁፋሮ ስላልጀመርኩኝ ማቆ ስገባ ነው ያ ነገር የሚው በቃ የመንፈሳዊ ውጊ አለ እንኳን ይሄ እጅ እግር የመዛል ምናምን ብቻ ሳይሆን የመንፈሳዊ ውጊያ ስላለ ከበድ ይላል ግን ያው ከምበጩ ይሄን ያህል ሲወዳደር እኔ ይሄ ይሄ ስራ ለኛ አመቺ ነው ብዬ አምናለሁ ለምን እንዴት ነው አመቺ ነው ብዬ የምልበት ምክንያት ምንድን ነው እዛ ጋር አሁን ላይ ከፍተኛ ስራ ነው የተሰራው በእርግጥ ሚዲያውም አላወራልንም እንደውም አጠፉ የሚባለው ነገር ነው እንጂ የተጎላልን እዛ ጋራ ምን ዋጋ እንደከፈልን ምን መስዋዕትነት እንደተከፈለ የታወቀ ነው ግን ስራችን ሁሉ ነው እንትን የተባለው የተድበሰበሰው እና አሁን ደግሞ እግዚአብሔር ደግሞ በዚህ ትልቁ ስራው ከቶናል እንግዲህ እርሶ ያው ማህበሩ ላይ ረጅም ጊዜ ነውት ከማሐበር ከመመስረቱም በፊት ቆይተው ነው የጀመሩት እዚህ ቦታ ላይ ማለት ነው ግን አሁን ይሄ መንፈሳዊ ህይወቶትስ ምን ይመስላል በፊት ላይ የነበረው ህይወቶትና አሁን ደግሞ ማህበሩም ከመመስረቱም እዛም መስቀል ክርስቶስ መጡ ሰዓት ያለው ህይወት እንደ ባጭሩ ምን ምን ያህል ለውጥ አይተውበታል ምን ያህል አሁን ወጣት ኖት ገና ልጅ ኖት እና በእርሶ እድሜ አሉ አዲስ አበባ ላይ በተለያየ ሱስ የተያዘዋሉ አገር ለመልቀቅ ለመውጣት የሚያስቡ ብዙ አሉ እና እርስዎ እንዴት የእሱን ህይወት እንዴት ያስቡታል በዘጋጅበት አሪፍ ነበር አይዘጋጁበት ይሻልናል ማለት እኔ ያደግኩት ተክል ሃይማኖት መርካቱ አካባቢ ነው ያው ሱስ ምናም ብርቅ አደለም እንደዚህ ብርቅ አደለም ብዝላለሁ ይሄ ግንት በየሰፈሩ ያሉ ሱቆች እንደ ማለት ነው ሁሉን ነገር እጃችን ላይ ስለሆነ ብርም እጃችን ላይ ነው ብር እናገኛለን እንደዚውም ደግሞ የምናጠፋበት ነገር አካባቢያችን ላይ እንደዚህ አይነት ነገር ብቻ ነው ያው የራስ አመራረጥም ቢሆንም ግን ጓደኛ የሚባል ነገር አለ እና በዛ ነገር ተጠልፌ ከወደኩት አንዱን ነኝ ለውጥ አይተውበታል ማለት ነው አሁን ከዛ ህይወት ወጥቶ ወደዚህ መምጣቱ አሁን እህተ ማርያምን ተከተላችሁ የሚለውን ቅድም ስናገረው ስለነበረ ነው እህተ ማርያምን ይከተላሉ የሚለው ነገር አለ እና አንድ ሰው መልካምን ነገር ቢከተል ምን መጥፎ አለው ግን እዚህ ጋር እኛ ግን የምናመልከው ወይም ደረጃ የምንከተለው እናትና ልጁን ነው አምላካችን ነው አምላክ ብለን የምንከተለው የምናደርገው የምንቀበለውም እና እዚህ ጋር ደግሞ መንፈስ ቅዱስ ያዘዘንን ወጣቱን ከጠፋበት ነገር እየመለሰልን ያለ አለ አምላክ በዚህ ማህበር ላይ የቆመ አምላክ እጹፍ ድንቅ አምላክ ነው አምነን ተቀብለናል እና ብዙ ስራዎች ውስጥ እክ ገብተናል ወደኋላም ዞር ቢባል ብዙ ስራዎች አሉ የሰራ ነው አሁንም ደግሞ ለመስራት አላማ ያለው እና በወጣቱ ላይ አሁን ላይ ሲገኝ ይሄ እሱ እኮ ይሄ ተከታይ እኮ ነው የሚባለው አነጋገር አለ እና ተከታይነታችን ለመልካም ስራ ከሆነ ይሄ እግዚአብሔርን ሲያስቀይማሉ ተከታይ በመባሉ ላይ አሁን ሲባል ማለት ከነበርንበት ህይወት አውጥተው አውጥተው እግዚአብሔር ለመልካም ለስራ ያበቃን ነው እንኳን ለራሳችን ለሀገራችን የሚጠቅም ስራ ያሰራ ያለ ነው እና ይሄ ለሌ ቻልኩበት ምክንያት እርሶንም ይሄን ነገር እንዲናገሩት የፈለገ የነበረው እግዚአብሔር በዚህ ማህበር ላይ ቆሞ እየሰራ አይደለም ወይ ነው በቃ ስጋ ለብሶ እኛን ስጋ ልብሶ አቆሞናል እሱ አይደል አሁን ማለት የበፊቱ ህይወቴ ወይም በትንሹ ቀለል ያለው ነገር እንኳን ስጀምር ሞርኒንግ ሲጋራ የሚባል ነገር አለ እና ገና ቁርስ ከመብላታችን በፊት ምንም ነገር ወዳችን ከመግባቱ በፊት ሲጋራ እናጨሳለን እና ሳይ ቀርቶ ቤት ቁርስ ቀርቦ እንኳን ከበለዎች ቀኑ ሙሉ ግራይኔ ሲያለቅስ ይውላል ስለዚህ የለመድኩት ነገር ምንድን ነው ባለይ ነገር ወጥቼ በቁንጣም ቢሆን ሰፈር ውስጥ ጨዋ ነኝ ሰፈር ውስጥ ወጣ አስትለ ሌላሰፈር ውስጥና ቤት በጣም ሰላም የሆንኩ ልጅ ነኝ እንደሱ እንዲሁም እንደሱ ለምን አቶኑ ተብሎ አንድ ላይ ተሰብስበን አረ ዛሬ ኮፋዘር ሲቆጣ ምናም ነገር ለምን እንድነው እንደ ሀቢ ለማቶኑት ተብሎ ነው ሰፈር ውስጡላ የሚመከረው ለምን እኔ ሰፈር ውስጥ በጣም ሰላምተኛ ነኝ አደቤን ገዝቼ ነው ግን ከሰፈር ሶጣ ግን እንደኔ ያለ ሌለም ማያ ኖት ማለት አንድ ማያ የሚባል ፕሮግራም ነበር እዚህላችሁ ቆነ ማለት ነው ወጣ ስትል ለወጣትል ነበረ አዎ ሰልክ ክልሌን ከኛ ሰፈር ክልል ሶጣ በቃ እኔ እል በቃ ማንንም እንትን የሚለኝ የለም የሚበግረኝ የለም በምንም ነገር ውስጥ በሌብነትም ሆነ በሱስ እያንዳንዱ ነገር የዛን ሰፈር የሌላ ሰፈር ላይ እጄ ሰፈር የሆኖ ማስተባበር እኔ ነኝ አሁን አብነት ልደታ በተለያው ኔ መልሶ ማልማት ተብሎ እንትን ቤቶች ይፈርሱ ነበረ ቆርቆሮ ከመሸጥ ጀምሮ የሌላ ሰው አሁን ኮንትራት ወስደው የመንግስት እንትኖች እኔ ነኝ ይላሉ እኛ ቀኑ ሙሉ አፍርሰን እዛው ሸጠ ነው እኛ ዞር እንላለን ኮንዶሚኒየም ላይ አንድ የራሳችን ስፓት ብለን ያዝናታል ለዘበኛው ብር እንሰጠዋለን አንዱ ሰው ስላልገባበት ማለት ነው አንዱ የኛ ነው ስለዚህ የሆነ ካርቶን ተነጥፏል ብር ባይኖረኝ እዛ ይዳለሁ አላጣ በቃ አላጣም ነገር አላጣ እዛ ገብቼ አንዱም ሲንቀቀዥ ለምን ሌላ ቦታ ምንደኔ ከሰፈር ውስጥ ራቅ ማለት የሚፈልግም ለምን እኛ ስለሆነ ዘበኛውን ያዝ ነው እዛ ቦታ ይገኛል እንዲህ ተጠጉ ተጠጉ ተወጌ ነው የምቀመጠው ማለት ነው ስለዚህ በጣም ማለት ከዊድ ጀምሮ በጣም ብዙ ነገር አለ ግን አሁን ያንን ታሪክ ተቀይሮ ነው እርሱም እግዚአብሔርን አምነው ስላሉ መሰለኝ ይሄ ያንን ህይወት አይተውት ስለማይሆን ስለማያዛልቅ እዚህ ህይወት ውስጥ የገቡበት ማለት ነው ግን እዚህ ሲገቡ ተጠቅመውበታል አልተጠቀሙበትም ለውጥ አይተውበታል አላዩበትም እንደው በትንሹ እንደው ሲናገሩት ከጓደኝ ሲጀምር እብድ ያገግማል እንጂ አይደንም ብሎኛል ለምን ያቀኛላ አንተ አንተ ልተው እብድ ያገግማል እንጂ አይድንም ስለዚህ ይ አምስት አመት ካልሆነ አለኝ አምስት አመት ሊሆነኝ ነው አሁን ሰባት አመት ካልሆነ እያለኝ ነው እንዲ እሱ ጭራሽ ከኔ ጋር ፉክክር ጀምሯል ማለት ነው በሰዓቱ አንድ እናት አለች እኔ ተብሎ ነው የተመጣው የሙዚቃ ክለብም ስለምናድር ስለነበረ በሌላ በኩል ደግሞ ዳሰን ሰፈር ግንብ መደድ አራት ኪሎ አሁን ፈርሷል አብነት አፎሚያ ምናም ሚሏቸው ቤቶች አሉ እና እዛ ቦታ ላይ የክለቦች አሉ እዛ ቦታ ላይ ጃም የማድረግ ስራ ነበረ እና እንሞክር ሙዚቃ ዝም ብለን እንሞክራለን ያው እውቀቱ ባይኖረንም ስለምንሞክር ጃም ያስደርጉናል ያዘፍኑናል ምናም ያንን ስለምንፈልገው አዳር እዛ ነው የምንዞረው ቢያንስ በሳምንቱ ለቀን እዛ ቦታ ላይ ያለው ማለት ነው ወለተ ሰማት ነበርን እናቴ እህቴ ነች እህቴ ደግሞ እናቴ ነች እና ለመውጣት ለማደር እንኳን ስፈልግ ማዘርን ይጄ ነው ማናግራት በቃ ኢራን እንዳሰማ ኢራን እንዳሰማ ይወል ስትጠየቅ አያት ቤት ነኝ በልሽ አክስቴ ቤት ነኝ እሺ እያተባለ በሳምንቱ ለቅን የለውም ተሰማት እንግዲህ ኢራን ሰምተዋል ማለት ነው ይንቀረጻ እና እንደዛ ተብዬ ወጣለሁ ጸበል የመጀመሪያ ትእዛዝ ተዚ ይለኛል እና ታዝጂ ቅዱስ ሚካኤል ጎላ ሚካኤል ነበር እጄ የምጠመቀ ነበር ተጠምቀ ይስመጣ ጻይ ለሞቅ በረ እንዳለች እንትንሽ እና እዛ ቦታ ላይ አንድ የጎንበስ ቀና ስል ሰዓታቶች አልፈዋል ያለ ማከብር በቃ ይሄን ያል ዱዞኝ ነበረ ስልኪን ዘጋው በስልክም ነው ምን በቃ አስር ሰዓት ሲል ያ ግሩፕ ያ ግሩፕ ወደ ሶስት ግሩፕ አለ በቃ የትኛው ሊድ ነው አማርጭ ነበር የሚደው ሁሉ ብር እንኳን ባይኖረኝ ወይም ቢኖረኝም ከ አንዱ አማርጨ ነው ሚሄደው እና ስልኬን አጥፍቼ ቤት ድረስ መምጣት ጀመሩ እንደውም የሆነ ሰዓት ላይ መረጥንና መንገዘውን ገዝተን እኛ ለክነሱ ሲጀምሩ እኔ ገዝቼ ኮሌጅ የመጣው እዛ አልተስማማንም እነሱ ጫስ ይዘው ነው ቆሎሲስ አልተስማማንም ይርከዚ ያሩ ይርከዚ ይር እንደዚህ ነው ያሰጥኝ ረክጠው ምናም ማለት ያለው ነገር ልክ ጓደኞቼ ጋር ሳበቃ ብቻኛ የሞን ስሜት ስልክ የለኝም ጓደኞቹ ሁሉ በዛ ነገር ያፈራዋቸው ሌሎች ጓደኞች አሉኩ ግን ቤስትና ውሏችንን ቀኑ ቀንም አዳርም የተያያዝን ጓደኛሞች ተለያየን ስለዚህ በዛ ሰዓት ከማጋ ነው የሚዋለው በቃ የምር በጣም ይከብድ ነበረ እንደ እንዳልኩት አንድ ቦታ ቁጭ ብዬ ረጅም ሰዓት ነው የሆነ ነገር አርጋል የሆነ ነገር ማዘር መታ ሰጣይቀኝውላ አላስታውስም ነበረ እና እንደ ጻል ልጅ ቁርስ በልታል እንንጃ መሳሰ በልቷል ተብሎ እንደም ሌላ ሰው ነው የሚጠየቅ የነበረው እንዴ እንዲያል ምንድነው እስከሚባል ደረጃ ተዛ ግን ውጊያው መጣ ልክ አይ አንድ ቀን ተዛዚህን ጨርሽ ስመጣ የ በግ እና ጸጉር ተነስንሶ ስገባ የቅዱስ ሚካኤል የጥምቀት ነበርና ታቦት አድሮ ያው አድረን ስንመለስ ኢራን ረክጣው አልፋለች ስለዚህ እኔ ግን ስገባ ነዘረኝ ጉን ዛ ተዛ ለማዘር ምናምን አሳያት ተዛ ጸበል ተፈልጎ ተርከፈከፈበት እንደ ምንም ታደረ ማለት ነው በ ሶስት ሩፋኤል ሜድ ፈለኩኝ እና ማዘር ምናለች አረች ቅዱስ ሩፋኤል ንክስ ነበርና ታቦት ይወጣል በዛው መብራትና ውሃ ከፍለልኝ በዛ ወለፍ ብላ ብር ሰጠች በዛ ሴድ የሆነ ኮኔክሽን የለም ይበሉኝ ብቻ መሄዴን አስታውሳለሁ ከዛ ወደ ቅዱስ ሩፋኤል ወደ ከእንትን ምድን ነው ከእንቁላል ፋብሪካ አልፎ ማለት ነው ኤድን ዛ ተበላሽቼ በመጠው በብሩ እንዳለ ማለት አሁን ይህን ሉ ጥፋት እንዳጠፉ አላቅም ዛሬ ያዳምጥኩ ነው ያለሁት ብዙ ታሪክ እየሰማው ነው ከእርሱ ያለሁት ማለት እንደዚህ አይነት ነገር ውስጥ እንዳሉ ብዙም እኔ አላቅም ማለት የተወሰነ ነገሮችን ያው በወጣትነት እድሜ የሚደረጉ ና የሚጠፉ ነገሮች ይኖራሉ ግን ይህን ያህል ውስጥ ገብተው እንደነበሩ አላቅም ግን እግዚአብሔር ትልቅ አምላክ ነው አሁንም በዚህ ማህበር ላይ ተጠቅመዋል አረ በጣም ሰላም ሰላም አዎ ጓደኛ ከውጭ ጓደኛ በፊት የነበሩትን ባይሆኑ ሌላ ጓደኛ ፍርተው አዎ ወንድሞች አፍርቻለሁ አሁን ያው ስንት አመት አምስት አመት አብረን ኖር እንኩ አንድ ማድ እየተጠባበቅን እየበላ ስንት ነገር አሳለፍን እንዴ ልብስ ተቀይረን የምንለብስ ልብስ ልጆች ነን እዚህ ላይ ያለን ነው በጣም ወንድማማቾች ማለት ነው እንዶም ለየት የሚያረጋው እንዴ የሚያመሳስለው ነው እንጂ ያኛው ቀንም አብረን ውለን አዳርም አብር የሞናቸው ልጆች ነበሩ እዚህም ያው መስቀል ክርስቶስ አንድ ላይ ነው የምንኖረው ስራችንም አንድ ላይ ነው ስለዚህ የማንለያዩ ልጆች ነን ትራንስፖርት ላይ አንለያይም የሆነ ቦታ ራሱ ሚሄድ ብፈልግ እሱን ይዤ ነው ሄደው ለምን መስቀል አንድ ላይ ስለምንገባ እሱም የሆነ ቦታ እንኳን ይዞ ብሄድ ብፈልግ አንድ ላይ ሄደን የምናገኘውን ሰው አብረን አግኝተን ነው የምንመለሰው ና እንደ ወንድም የተቀራረበ ልጆች አሉ ደስተኛ ነው አሁን ሁሉ ነገር አዎ ደስተኛ ነው ቁፋሮ ላይም እንግዲህ በርቱልን አሁን ከዚህ በኋላ ወደ ቁፋሮ እንደሚገቡ ተስፋ አለኝ እንግዲህ አሁን ፀሀይ እየወለቀ ሲመጣ እንትን ይላል እናመሰግናለን እንግዲህ ከገብረ ሚካኤል ጋር ያደረግነውን ቆይታ በእግዚአብሔር ስምስጋና ይናቀርባለሁ እንወዶታለን እግዚአብሔር ይስጥልን አንድ እንግዳ አለ መፈልገው በጣም የኢትዮጵያ ህዝብ እንዲያቀው የምፈልገው ማለት ነው በስውር ነው እኚ ሰውኛ መሀል የነበሩት ከጀርመን አገር ነበር የመጡት ከጀርመን እንደመጡ አካባቢ ወላይ ታምላካ አዛኛው ብለው ታስታውሱ ከሆነ ማለት ነው ይሄ ቪዲዮ እንደውም እኛ ጋር ከመቀላቀላቸው በፊት ማለት ነው እኛ ጋር ከመቀላቀላቸው በፊት ትግራይ ላይ ሄደው መቀለ ሄደው አክሱም ላይ ነው አክሱም ጽዮን ላይ አረንጓዴ ቢጫ ቀይ ለብሰው ሲያው የነበሩ ማለት ነው እሳቸው እኮ ማህበር ውስጥ ናቸው ያሉት ያው እንደ የሆነ ሰው እንደም ጠይቆ ነበረ መቼ ነው ተማሪያም እንደ እሳቸውን የምታወጫቸው ና ለህዝብ የምታሳያቸው ማህበሩ ላይ መቆማቸውን ብለው ነበር እና ዛሬ እዚህ ስላሉ ከእሳቸው ጋር ደግሞ ስቲ ያለንን ቆይታኒ ገብረ ኪዳን ይባላሉ ክብሮም ከጀርመን ሀገር ነው የመጡት ከጀርመንን እንደመጡ ያለውን እሳቸው ቢዘረዝሩ ደስ ይለኛል አጠር አድርገን ለማስተላለፍ ያህል ማለት ነው ያው ከዚህ በፊት ሰው ጠይቆኝ ስለነበረ ለምንድን ነው እሳቸውን ደግሞ እድል ሰተሽ እንዲናገሩ ማታረጊው ተብያለሁ እና ማህበሩ ላይ ስንት ጊዜ ሆኖት ከጀርመን ከመጡ መቼ ነበረ ከዛ ደግሞ ወደ ትግራይ ሄደው መቀሌ ላይ አይደል ጽዮን ማርያም ላይ ያው ለበለቡት ሰንደቅ አላማ ኖት ያው መጀመሪያ ያው ስሜ ገብረ ኪዳን ይባላለው አለማው ስሜ ደግሞ ክብሮም ያው ልክ ከጀርመን ከመጣሁት ማለት ነው መጥቼ ወደ ማህበሩ አልተቀላቀልኩ ወዲያውን ወደ ክፍለ ሀገር ነው ወደ ትግራይ ማለት ነው አክሱም ጽዮን የእናቴ ሀገር ስለሆነ ወደ አክሱም ነው የትኩት ለዛ መዛጽን መገኘት አለብኝ ብዬ እዛ ለመገኘት ደረስኩና ያመት ነበር አው ነው ንክስ 2010 ህዳር በባህር ሀሳብ ማለት ነው ህዳር 21 ማለት ነው ልክ እዛ ተቀላቀልኩና መግባት አለብኝ ውስጥ አልኩ ለምን ሳያቸው ሰንደቅ ዓላማ ሁሉም ኮኮብ ያለበት ነው እኔ ግን ውስጥ መግባት አለብኝ ለምን እዛ ውስጥ ገብቼ ማንበልበል አለብኝ ብዬ ወደ ውስጥ ለመግባት ጠርኩና በብዛት ሰው አንጻር ማለት ነው ተጋፍቼ ምን ብዬ ውስጥ ልክ እዛ ሲገባ ማለት ነው ኬት ብሎ በአማርኛ ነው ያወሩኝ ሁሉም እኔ ደግሞ ያው ትግርኛ ስለማቅ ውስጥ በአማርኛ ያዋሩህ ምክንያት አማርኛ ተናጋሪ ነው እንጂ የምትመስላቸው ትግርኛ ተናጋሪ አልመሰልካቸው አዎ አልመሰልካቸውም ስለ ስለለበስክን እና በአማርኛ ሲያወሩኝ እኔ ደግሞ አዳመጥኳቸውና በትግርኛ እንደመለስኩላቸው ለምን አለዋ ትግርኛ እንደማወሩት በትግርኛ ሳወራቸው በቃ ደነገጡ አሉ ለምን ከአዲስ አበባ ተልኬ ወይ ከጎንደር ለሰንደቅ ዓለማ ለማመልበል ወይ ደግሞ በቃ ተልኮ ያለ መስሏቸው አዎ ግን ደነጎጥና በቃ ቴ ታዲያ ምን ሁኑ በቃ የሀገራችን ሰንደቅ አላማ ይሄ ነው አረንጓዴ ቢጫ ቀይ እንትን የለበት ኮኮብ የለበት ነው ስላቸው በቃ እንቴ ይሄ ትግራይ ነው ብለው በትግርኛ ማለት ነው ይሄ ትግራይ ነው ምንሆነ የኮ ባንዲራቻ ደኮ የአማራ ነው አዎ ውስጥ ገብተው ቤተ መቅደሱ ማለት ነው እና እኔ ደግሞ እንትን ስላቸው እ ኮ የሀገራችን ሰንደቅ አለማ ነው ትግራይ ቢሆን ኢትዮጵያ ኩናት አዎ ኢትዮጵያ ደግሞ ማንበልበል ያለበት ይሄ ባንዴራ ነው ስላቸው የገፈተሩ እንትን ስሎ ደግሞ አልወጣ ያስገባኝ አቋዋለሁ አንተ ከፈለከ ውጣ ሚኒስር ለብሰ ህዝ መግባት አይገባም ቤተክርስቲያንውስጥ ነው ሰው ጠቁሟቸው ነው ማለት ነው እንደዛ ስለ ሰንደቅ አላማ ስለምታውለበልብ ለበልም ሰው ጠቁሟቸው ነው የገቡት ማለት ነው ፖሊሶች ውስጥ ድረስ የሆነ በቃ ያንበለበለ ከአማራ የመጣ የአማራ ባንዲራ ይዞ ውስጥ ቤተመክሲያን ያለ ናውጣው አውጣው ነው ያሉት ለዛ አ ሰሚቸዋለሁ በር ላይ እሱ ደግሞ በቃ ፈሪቼ ወይንትም ብሎ አንቆ ሊያወጣኝ ነው አልወጣም አንተን ያስገባኝ ምን ቤኝ የምወጣ አንተ ከፈለከው ውጣ ክርስቲያን ከሆንክ ነጠላህን አጥፈ ግባ ሲለው በቃ ሲገፈትእኔ አልወጣም ያስገባኝ በደንብ ስለማቆ አንተ ማን እንዳስገባ ይሄ እኮ ፌዴራል አይደለም ፖሊስ ጣቢያ አይደለም ወይ ደግሞ ይሄ ቀበሌ መዘጋጃ ቤት አይደለም ይህን ለብስ የምትገባው ይሄ ቤተ መቅደስ ነው ቤተ እግዚአብሔር ነው እንደዚህ ብሎ አይገባም ብዬ ፈገግ ብዬ እየሳቅኩ ያንበለበልኩ ከዛ ሊመታኝ ሴቶች ነብ ተው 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 ሁሉም ሲጮህበት ደነገጠና በቃ እጁና እንትን ተቆላልፎ ቆመ እኔ ደግሞ በቃ እዚህ የገባሁት ኔ ለማስቀደስ ነው የገባሁት አስቀድሼ ቅዳሴ ካለቀ ዘጠኝ ሰዓት ከፈለክ እኔ ደግሞ እፈልግሃለሁ ኒ ያልኩት ለምን አዎ እዚ ጋር ስብሰባ ቦታ አይደለም ቤተ መቅደስ ነው አስቀድሼ በኋላ እንገናኛለን ከፈለክ ስለው ከዛ በቃ ተው በቃ ዞር በላ አልልም ብዬ ስላሴ አግስት አለም ስላድኖ ነበረ እዛ ፊት ይሄ ነው የሰንደ ቃላማ የኢትዮጵያ እያልኩ ያንበለበልኩት ኖ ሊገፈቱሩኝ ብሎ እኔ ደግሞ አልወጣ ይሄንን ሊያደርጉበት የነበረ ምክንያት ምንድን ነው እንዴት አሁን ብዙ ቦታ ገብቶማ ብለው ለብ ይችላሉ ግን ለምን ጽዮን ማርያም ገብተው ሊያው ለበልቡ ቻሉ እኔ እነዚህ የቻልኩት ያው ንግስተ ነገስት ዘኢትዮጵያ የሚባለው አሉ ንግስተ ነገስት ዘተማርያም ዘኢትዮጵያ አይነ ጀርመን ሁኞ የተከታትዬ ከእግዚአብሔር የተነገራቸው በቃ ይሄ የአውሬ እንደሆነ ኮኮቡ እዛ ራሱ ጀርመን ጥምቀት ነበር እዛ አቃጠዋለሁ ራሴ ማለት ነው ከእነሱ ጋር አይቼ ውስጤውን ገፋፍቶኝ በቃ ትክክል ነው ይሄ የአውሬ ስራ እንደሆነ በቃ ቺኮኮብ እንዴት ጨምቀ ሀገሪቱን ህዝቡን እንደያዘች ውስጤ በቃ በጣም ስለገፋፋኝ ከነሱ ጋር ስላየሁት ከንግስተ ነገስት እህተ ዘ ኢትዮጵያ በዛን እዛን አቃጤ ዋለ በምላጭ አውጥቼ ልክ ለነሱ አይቼ ማለት ነው እዛ ፍራንክፈርት የሚባል ጀርመን የጀርመን ዋና ከተማ ፍራንክፈርት የምትባል ማለት እዛ ነው ጥምቀት ሰው የሚሰበሰበው እዛን ራሱ እንደዛ ርጌ አውጥቼ አቃጥያት ተክለ ሃይማኖት የሚባል ቤተክርስቲያን ውን ካልሶ የሚባል እኔ የሚነበሩት ነበር ከተማ እዛ ራሱን እንደ ዛርግ ለምን በቃ የእኛ እንዳልሆነ ሆነች ኮኮብ የአውሬ እንደሆነች በቃ በሁሉም ክልል ከራሳቸው የየክልሉ ባንዴራ ሰንደቅ አላማ መቸም አለ ስለሚያደርጉበት በቃ ጨምቃ ስለያዘችው እቺ ኮኮብ ተነሳስቼ ከነሱ ከንግስተ ነገስተ ኢትዮጵያ ች ማለት ነው ውስጥ ገፋፋኝ በቃ አው እንደ ማረግ ስለ ገፋፋኝ በዛን እንትን አርጌ አንበለበልኩት ማለት ነው አክሱም ብቻውን አይደለም መቀሌ ራሱ መቀሌ ሁሉ ገብተው አንበሉ አራት ቀን ታስር ያለው መቀሌ አ ለበለቡ ታሰሩ ማለት ልክ ቤተ መቅደስ ቅዳሴ አልቆ አንድ አባት ሞቱና ውስጥ ነው አዩኝ እንዲው ለኔ አይዋት ኮኮቤ ያለባት መስሏት ሰንደቅ ዓላማ ይሄላት አረንጓዴ የቢጫ ቀይ ነው የትግራይ ሳይሆን የኢትዮጵያ ሰንደቅ ዓላማ ነው ስላቸው እንዲብ ነው አባት ናቸው ታላቅ አባት የቤተክርስቲያን ካህን ናቸው ደነገጡእና ልክ ሲወጣውን ሲያንበለብል በመቅደስ እየዘርኩ ማለት ነው ያዙኝ ማና አንተ አው መቀሌ ነው ኪዳነ ምህረት የሚባል ቤተክርስቲያን ነው እዛ ውስጥ ደብር ነው ከአውቶብስ ሰራ ጀርባ ነው እና ያዙኛ አንተ ማነ ልክ ደግሞ በቃ አማራ መስሏቸው የአማርኛ ተነጋሪ መስሏቸው በትግርኛ ያስነግራቸው ደግሞ ደነገጡ እንዲ አንተ የትግራይ ተወላጅ ሆነ የዚህ ትግራይ ተወላጅ ሆነ ትግራይ ሆነ ደግሞ ወንድ የአማራ ተልከ ነው አንተ ብለው የሆነ ዳቆን ነበሩና እንዴት ከተላክ ደግሞ እኛውን እንተባበረህና ቢዝነስ ካለው ከእኛ ጋር አካፍለን ምን ያሉኝ ዳቁኖች እንዴት ቢዝነስ ካለው እንዲህ ብለ የምትሰራው ያለ ተልቃ እንዴት ትግሬ የሆነ የትግርኛ ተነጋሪ ሆነ እኔ ስለ ሀገሬ ነው እቺ የኢትዮጵያ ሰንደቅ አላማ ስለሆነ ነው ከጫፍ ኢትዮጵያ እስከ ጫፍ ኢትዮጵያ የሚንበለበለው ይሄ ነው ኮኮቤ የለበት ለዛ። ስላቸው ደነገጡ በቃ ልክ ልካቸው ስነግራቸው ለምን በትግራይ አለ ሊኖር ይችላል ሰንደቅ አላማ ግን የኢትዮጵያ ግን አረንጓዴ ብጫ ናት ኮኮብ የሌለባት ስላቸው እን ከመቼ ነው አሉ እንኳን ይሄ ቤተ መቅደስ ራሱ ስቴዲየም የምናበለብለ እኮ ታቃለ ማንም ሴቶች የሚለብሱት በቅሜስ ራሱ ያው የትግራይ ነው አንተ ምን ነው ምናምን አለ አይ ይሄ ነው ሰንደቅ አለማችን ይህን ማንበለ ብለ ወስላቸው ደነገጡና ፖሊስ ጠሩልና ወሰዱን ከነ ሳንጣ ሁሉ መቃ የነበረና እንዳለ ወሰዱ ሻንጣን ይዘ ነበር እንደውም ሻንጣዎች ህራ ውስጥ ብዙ ሰንደቅ አለማዎች ነበሩ ሻማ ሳይቀር ነበር አረንጓዴ ብቻ አቀ አስተውሳለሁ ይዘ አንበሳ የሰንደቅ አለማ ነበር ሁሉም ወሰዱ ፖሊስ ጠባ ነው ያለ መቀሌ እንዳለ ማለት ነው የለካይታ ስራንት ብዬ ከዚህ በፊት የትግራይ ምንበለበለ ነበረ ለሁሉም ሰው ሊሰጥ ብዬ

ንዝጋነው ያሉ ቆይ ይሄ የኢትዮጵያ ብርሃን ነው ለዛም አውያሉ አጥፋ ው ያሉኝ ለምን ደም አጠፋ ይሄ አላጠፋም የኢትዮጵያ ብርሃን ነው የልባችን ብርሃን ነው ስንት ሰዎች ያሉ ስደት በየቦታው የጨለማቸው ዝግት ያላቸው ለነሱ ሊከፈት ነው ቢበራ ይሄ የእግዚአብሔር ብርሃን ነው እኔ የእግዚአብሔር ብርሃን አላጠፋውም ራሱ ያጥፋው እግዚአብሔር ይለቅ አልኳቸውና ካህን መጥቶ ኮነ በቃ ይጥፋና ብርሃን ነ ያለ ሌሊት ነው የምናበረው አላጠፋም የሁላችን ብርሃን ነው የልባችን ብርሃን ነው ብያንትን ስላቸው ግርማቸውና ቃ አሳቁ ዞር አሉ እሱ ጨርሼ ልክ ሲወጣ አረንጓዴ ብጫ ቀይ ሰንደቅ አላማ ከፊት ወላዲት አምላክ ስለ አድኖ ከኋላ የስላሴ አግስት አለም አርጌ በቀሚስ ነው ያደረኩት ለምን ገፋፍቶኝ በቃ ውስጤ ለምን እንደዚህ የሚያደርግ እግዚአብሔር በፊት ነሚመራ እያለ ለምን እንሆኛ ሌላ ሰው እያስመራን በጠንቋይ በደፍተራና በጥንቆላ እየተከተል በዛ ለምንሄድ ብዬ እኔ ተጋፋፍቼ እነዛ ነው እንደዛ ግን ከታሰሩ በኋላ ያው ስንት ቀን ታሰ ቀን መቀሌ የታሰርኩበት አራት ቀን ነው ለዛም ያው ሰንደቅ አላማ ስላው ነው የታሰሩት አዎ ከዛ ማን መቶ አስፈታውት ማን ዋስ ሆነ ቤተሰብ ነው መቀሌ ልክ እንትን ስለው አሰረዱኝና ሁለተኛ እንደዚህ እንዳት እውጣ ውጣ አልወጣም ለምን መጀመሪያ ያስገባችሁኝ አልኳቸው በቃ በእንደዚህ ጣጥረና አሁን ግን አጣርተን በቃ ሄዳል አልወጣም አልኳቸው አዎ ከሰርቤስ ነው አልወጣም ያልኳችሁ አዎ አልወጣም አልኳችሁ ተፈ ለቀሃለን ሲሉ ሳልፈታማል አዎ ውጣ ልኝ በቃ ልክ አነጋግረውን ትን ሲሊሆኝ አንድ ስድስት አምስት ሰዓት ሲታሰር ማለት ነው አልወጣም አልኳቸው አትወጣም አልወጣም ለምን ቤተሰብት አክሱምና ሽሬን ያሉት ሊመጧችሁ ለመቀሌ በጣም እንትን ነው ረጅም መንገድ ነው በዛን እነሱ በቃ ጣርተው በቃ ሁሉም ፓስፖርት እንትን አይተው ሂድ ያሉኝ በቃ የሀገር ስሜት ነው እንትን አለ ግን ይህ ትግራይ ስለሆነ አዲስ አበባ ከፈለክ ወይ ጎንደር አርገ ግን ትግራ ብለው አልወጣም አልኳቸው አው እንደዛ ስላቸው በቃ ታሰርኩት እኔውን በቃ ውስጥ ንት ቤተሰብስ ቤተሰብ ነበረ ዛሁን መቀሌ ላይ የሚኖሩ ቤተሰቦች ቤተሰቦች ምን ማለት ምን አሉ ይሄን ሲሰሙ ይሄንን ገፍተ አክሱም ላይ ስታው መታሰርህን መቼ ይሰማሉ። ግን ምን እንዴት ነበረ ሰምተው አው ሶሎሞን ሚባላለ? መጥቶ ክብሮም ሰለሙን ይባሉ ሰምቶ አይቶኝ እዛ በተክርስቲያን ማለት ነው መጥቶ እዛ ፖሊስ ጣ አንተ ምን አይ ያሞታ ለትንሽ ጀርመን ስለነበረ ትንሽ በቃ ተረቡሽ ነው መጣ አሉት እኔ ምን ማለሁንኩ እንዴ ሰንደቅ ዓላማ ስላት ነው ታመምኩት አልኳችሁ ዩ ምንድ ነው እንኩት እዛብየር ያልታመምኩን በቃ ይሄ መሆን አለበት ስላልኩ ነው በቃ ይሄን ማንበልበል አለበት ሰንደቅ ዓላማችን ይሄ ስለሆነ አልኳችን እሱ ለምሳቆ አዎ ወዲያውን መጥቼ ነው እንት ያልኩስ ከዛ በቃ ለዛ ማገናኙኝ ከደብረጽዮን ጋር መገናኘት እፈልጋለሁ እንዴ ከአንተ ጋር አለ ነግዳ ይው ሰማችሁ ከደብረጽዮን ጋር መገናኘት እፈልጋለሁ እፈልጋለሁ ለስረዳዎች አቅሜ በፈቀደው ሊንገሮች ኮኮብ እንዲያነሳት እንዴ አንተ ማኑነነ እንዴ አለኝ እኔ ያው ገብረ ኪንያን ክብሮም ነኝ ከጀርመን የመጣሁት አው የትግራይ ተወላጅ ነኝ እንትን ስላቸው ለአንተ አሉኛ ሳቆ ሁሉም ፖሊሶቹ ማለት ነው አገና ያልካቸው መሆን አለበት ይህን እንዲያነሳት ይህ እኮ ሀገር እግዚአብሔር ናት የወላዲ አምላክ መቀነት ናት እች በሰማይ ማንም የማንም ማንም ሰንደቅ ዓላማ አይታችሁ ታቃላችሁ አልኳችሁ አነቃነቆ ጭንቅላታቸውና እውነቱ ነው ግን በአባቶች መምጣት ነበረበት ስንት ኳሉ የበቁ በገዳም ና በተለያየ ቦታ ያሉ በነሱ መምጣት ነበረበት አሉና እኔ ደግሞ እኔ በአቅሜ በቃች መሆን አለባት አንተ ማን ስኒ ሁሉም ነገርኳቸው እኔ እንዲ እንዲ ከገብረ ኪዳን ይባላለው ጀርመን ጠቅልዬ ወደ ሀገርን የመጣሁት እንድን ስላቸው ምንም ዜሮ ዱኒ አልቻሉም ከዛ አራት ቀን ታሰርኩትና እዛ አራት ቀን ሲታሰር ከእስረኞች ጋር በቃ አይዛችሁ ብዬ ሊያጥናናቸው ማለት ነው በቃ እግዚአብሔር በቃ ለበጎ ነው እዚህ የመጣችሁት እግዚአብሔር ያስተምራችሁ ብዙ መንገድ ነው ያለው እና ጠንክራችሁ ከዚ ተምራችሁ ብዬ ከእነሱ ጋር እንትን እያልኩ በዋት የተለቀቁት እኔ አንድ ቀን ስታሰር አያ አምስት ኔ መውጣ አንተ አትወጣም እንዲ ወጥቶ ሌሌ ስንቅ የሚያመጡልኝ

እሱ የመከረን ያለ በቃ ወንድማችን ነው በቃ ተውት ስለ እግዚአብሔር ቃል ነው የሚነግረን አስተምር ነበር እዛ ሰርቤት ውስጥ ማለት ነው በቆይ ጉዳሴ ማለት እስከ ምን ማለት ነው በቃ ምንድን ነው ይሄ ምን የሚሰብካችሁ ምንድን ነው ያለ ናቸው በቃ ምንም የመከረን ያለ በቃ ወንድማችን ነው ምንም አላለም በቃ የመከረን የነገረን ያለ እንትን ትሉት በቃ አጥፍቶ ውዳሴ ማርያም ነበረኝ ወሰዱብኝ በቃ እዛ እያነበብን አብራች እንትን ስላቸው ነጠቁኝ እሺ ብያነ ጸሎት አድርገን አሁን ሰማያት ብለን ያው ወዲያውን በቃ ከዛ በኋላ ትግራይ ተመልሰ ሄደሃል የትኩም በጣም ነው የሚፈልገው የነበርኩት በቃ ነው እንዲ ወጣኸው ነው መጣሁት አዎ ሽረንዳ ስላሴ ለዛ በሰውስት ቦታ እየዘርኩ ቤተክርስቲያን ማለት ነው እባካችሁ ጥላ አይደፋም ጥላ ዘቅዘቃችሁ ብራ ትሰበሱ እያልኩ ስነግራቸው አንተ ለዛም ሶስት የወርቅ መሶብ አለ ትንሾቹ ገዝቼ ነው በቃ በዚህ ያርጋችሁ እንትን ጥላ ግን የወላዲት አምላክ ምሳያ ነው ጥላ ታወት ማጀባ ነው ጥላ የውል ማንም ሰው ራሱ ኮፊ አርጎ መሄደው ጥላ አርጎ የሚሄደው ይህ ነው አይገፋም እንኳን የቤተክርስቲያን ይሄ ጥላ አለማው ራሱ ጥላ ለዝናብና ለፀሀይ ምናደርግበት አይከፋ አይዘቀዘቅም ስላቸው እንዳለ ስለማያቆኝ እዛ ስላደግኩት ናቆኝ ከዛ ግን ንግስ ነበር የመድኃኒ በቃ ሊሰሙኝ አልቻሉም በቃ ለምን ገዚች ሁሉም ሳዘጋጅላቸው አይዘቀዘቅም ጥላታችን ይዘቀዘቅ ለምን ነው የምንዘቀዘቀው ከዚህ በፊት ዘቀዘቅ ነው ይበቃናል አሁን ግን ቀናን አርገው እሱ ቀና አርገን ያው ሰው ምስኪን ነው ይሰጣል እንኳን ነው በተክርስቲያን ለማንም ይሰጣል ግን በታሳካኩሉት ምን ይመስላችኋል ጥላ የታቦት የሁሉ እስኪ አሁን ታቦት ትወጡ ነበር ንክስ ነበር የመዳኔ ዓለም ለምን ያዘቀ ዘቀም አልቋችሁ ወቅ እኮ ብር መሰበሰው አንተ ምን ነው ዞር ባል ናም በቃ ለያናገሩ ለዳሙጭ ነው ያልቻሉ በቃ ለምን በቃ በእንደዛ ነው የምንሰበስበው በቃ ይቆመ አሁን ታዲያ የወቀመ ሰው ሶስት በሰው ሶስት መቶ ገዝቸው ነው የሰጠኋቸው በዚህ እንትን አርጉና ጥላው ያጅባችሁና ቀና አርጉት ከነብሩ በቃ ሊያዘርፈን ነው የተልኮ ነው የመጣ የወከነ ፓስፖርቱ መያዝ አለባችሁ ምናም ብሎ የያዙንና ታስበርኩት ከዛ በኋላ ተመልሰ አሌድክም ማለት ነው ከዛ ፈልገው አባረውን ካሉ በኋላ ከተመልሰ ወደ መቀሌ አልገባሁም ወዲያውን ቀጥ ብዬ ውሃም ወደ አዲስ አበባ የመጣሁት በጣም ስለፈለጉኝ በቃ አሁን እንዳትለቁት ይሄ ሰው አስመስሎ ተልኮ ነው የመጣ ተልኮ አለው መጣረት አለብን ብሎ በቃ እንዳትለቁት ሲሉት በቃ ተመካክሮ እንዲህ ሲሉት ከፖሊሶች ጋር አምልጬ ማለት ነው ቀጥ ብዬ ወደ አዲስ አበባ ነው የመጣሁት ለምን ያው ቤተሰብ አላሰበልህም ማለት እንደዚህ ወደዚህ ስትመጣ ቤተሰብ እና ወላጅ ናቸውና አልተጨነቁልህም ላለው ነገር ልሆን ከው ነገር ያው የስጋ አባት ነው አባቴ ከሱ ጋር ቶርን ያረኩት አየኝና ሁሉም ነገር ስማ ልጄ አለኝ ክብሮም አለኝ ወያ አባዬ አልኩት እንዴ ፓስፖርቱ ኮ እንዳያወጥቅ በአትሄድም ወይ አለኝ በቃ እየዘወኩ በተክታን እንደዚህ ሲያደርግ አንዳንድ ነገር ሲያወራ ሰንደቅ አለማውና ስለው ያለው የጥላው ወደ አትሄድም ወይ አራት ወር እኮ ቆይተሃል ወደ ሶስት ወር አትሄድም ወይ አለኝ አይ አባዬ እኔ ኮ ጠቅየን የመጣሁት እንዴት ነው የሚሆደው እሺ ታዲያ አታገባም ወይ አለኝ እሱ እግዚአብሔር ሲፈቅድ ነው እሺ ቀስ ብያ አገባለሁ አልኩት በልስማ ልጅ አለኝ አልሄድም አልክ አለጋባ ማልከኝ ከቤቴ ይወጣል አባቴ የሚያክል ማለት ነው እንደ አባ ያልኩት እኔ ደሞ እየሳቅኩ ለኦዴት ነው የሚወጣ ጥላታችን ይወጣ አንተ እኮ ለኔ አባቴ ነው እንዴት ነው ከቤት ምወጣ እኔ እኮ ሀገር እንኳን ደና መጣ ብለ መቀበል ነበረብን እንኳን የስደት ዓለም ይቅርብ እንዳንተ ሁሉም ቢመጡ ብለ ሞራል መሰጥ ነበረብን እኔ ያልወጣም ከቤት አባይ ለምን ደሞ ወጣ ብሎ አባቴ ራሱ ከፖሊሶች ጋር አልሰማኝም በቃ አንድ ነገር አርጉት ና አላቸው ወደ ጀርመን እንድትሄድ ማለት ነው እዚህ ምንም አይሰራም ነው አው በቃ አይሰማኝም አንድ ነገር አርጉት በቃ ከአቅሜ ውጭ ነው በቃ ስለ በቃ ከፖሊሶች ጋር በቃ እሰሩት አይነት ስላቸው ይህ እስከሚጣራ ጀርመን ሀገር አልሄድም ብሏል እኔ አልሄድም ጠቅልዬ ነመጻወት መግባቱን እግዚአብሔር ሲፈቅዱ ነው በሰዓቱ ነው ዝንብየ እንትም አስርን ያመጣል አስር መርጠ አንድ አግባን ያለኝ አባት የስጋ አባት በእንትን መስጠት ማለት ነው ከዛ አንትን ስለ ወኔውን በቃ አባቴ ያሁን ጨክኗል እስከሚጣራ ደግሞ ስለሚያስሩኝ መውጣት አለብኝ በቃ ሜድ አለብኝ ብዬ ወደ አዲስ አበባ ልክ አዲስ አበባ መጥቼ ኦራኤል ቀን ነበረ ሀያ ሁለት በባህር ሀሳብ ማለት ነው እዛ ቤተ ክርስቲያን ገባውና ሀያ ሁለት ሻማ ነው ያበራት በ እኔ መሄድበት ቦታ ያለም አባቴውን ከቤት አስወጥቶኛል እኔ ደግሞ ጀርመን መሄድ አልፈልግም እቺ ንግስተ ነገስ ተማርያም ዘኢትዮጵያ ላገኛት መንገድ እግፈት ክፈትል ብዬ አልቅሽ ዛ ውራል ቤተክርስቲያን ከነ ሳንታ ከነ ልብሴ መሸ ነበረ ከዛ አልጋ ያስኩና ሆቴል ገብቼ እቃ ያስቀምጬ በቃ መፈለግ አለብኝ አድራሻዋ በደንብ አላቁም ግን እጠይቃለሁ ብዬ መጠየቅ ጀመርኩ ማለት ነው ወደ ንግስተ ነገስት ለተማርያም ዘ ኢትዮጵያ ሲፈልግ ወደ ኮተቤ እኔ ላኩኝ አንድ ማሆ የሚባላሉ በቃ ርሶት ነው እኔ ወደ ኮቶቤ ትኖራለች ተብዬ ማለት ነው ኮቶቤ ትላኩት ገባውና እንኳ ኩቼ ያው እንዲህ እንዲህ ስላቸው እኔ ከጀርመን ሀገር ነው የመጣሁት እንደዚህ ብዙ እንትን ገጥሞኛል እንትን ስላቸው አሃነ ብለው አዳምጡኝ ሁሉም በቃ አዳምጠው ምን ብለው አው አሉ አስራ ስምንት መብራት ሀይል የሚባል ስልሲ ድልድ ስር ነው ይከታተላሉ እዛ አማሆ የሚባሉ አመላክተው እንዲህ ስለሆኝ ግን እንዴት እንደምትባል እንዴት እንደሚቀበሉ ደውልልኝ አሉና ኖ እዛ ነው አልኳቸው ተመልሸ ደግሞ አማት ቤ ጸሎታ በቃ ፍለጋ ማለት ነው ሄትኩት እዛ ልክ ሲሄድ ጠያቄ ብዙ ነፈተ እዛ ሲጠይቃቸው ደግሞ እንዲህ ምን አንተ በተሳናት ተከተለም እንዴ በሴት ምትከተለው አሉኝ አይ እኔ መልእክት አለኝ እኔ ደግሞ እግዚአብሔር ነው የሚከተለው ወላጅ አምላክ ነው የሚከተለው ሰው አልከተልም ግን እዛ መልእክት ስላለኝ የምታውቁት ከሆናችሁ ስላቸው ታስቀራሃለች እዛ ዝም ብለን ትናትበለኛ እናሳያሃለን ምንም አይደለም ግን እንደዛ ለት ብዙ ሰው ያስቀረች ብዙ ሰው ቤቷ የረገጠ አይወጣም አሉ ባስ ትይዛለች ነው እንደዛ ሲይኝ በቃ ገባውት በቃ እንዲ ነው በቃ ብሎ ሳመላክቱኝ ገብቼ ውስጥ ማለት ነው ልክ አገኘኋቸው ማለት ነው ንግስተ ነገስት ተማራም ዘ ኢትዮጵያ አገኘኋቸው እንቲ በያሲ ነግራቸው ሁሉ ማንተ ነው እንዴ አው መጣ ብለው ብሎ ያው ተቀበሉኝ ዛሮፍኩትና ይህ ይመስላል መጣጤ ማለት ነው አብረው ነው ከማህበሩ ጋር ያሉት እንግዲህ ዛሬም እንግዲህ በዚህ ስራ ላይ እሳቸው ደግሞ ይሄ አጥር ግንባታው ላይ አንዱ እሳቸው ናቸው የተመደቡት እየሰሩ ነው ያሉት እንግዲህ ያው እኛም ደስ ብሎናል የኢትዮጵያን ሰንደቅ አላማ አደለም ኢትዮጵያ ላይ አለም ላይ መውለብለብ ያለበት ሰንደቅ አላማ ብለን ነው አንድ የሚያደርገን ሰንደቅ አላማችን ስለሆነ ና ይሄ የየክፍለ ሀገሩ ያለ ሰንደቅ አላማ ሊባል አይችልም ባንዲራ ሊባል ይችላል ያ ባንዲራ ግን ማንንም አይወክልም የኢትዮጵያ ሰንደቅ አላማ ነው ሁላችንም ኢትዮጵያዊ የሚያሰኝን እና ይህንን ደግሞ እግዚአብሔር አምላክ በየክልሉ የተሰቀለውን ባንዲራ እግዚአብሔር አምላክ እንዲያወርድልን የሁላችንም ጸሎት ሊሆን ይገባል ማለት ነው ወንድማችንን ከልብ ነው የምናመሰግነው እዚህ ተገኝተ ይህንን ነገር ስላካፈልከን ያው በቅርብም ደግሞ ተለቆ ነበረ መርሰለኝ የእርሶ ቪዲዮ እሳቸው ናቸው ኮ እንደዚህ አክሱም ጽዮም ውስጥ ሰንደቅ አላማውን ያውለበለቡት ተብለዋል እና እኛ እንደተ ደግሞ ማህበርተኛ ማህበራችን ውስጥ መኖሩ ደስታችን ወሰን የለውም ማለት እንደ ዘነት ጀግና ጀግና የሆኑ ማህበረተኛ አባል መኖሩ ያስደሰተናል ከልብ ነው የምናመሰግነው እንግዲህ ስራው ጥሩ ነው እንዴት ነው ተመቹ ትወታልበጣም ከጀርመን ይበሳል

ናል ነገር ደግሞ ሌላ ቀን ነው እደእግዚአብሔር ፈቃድ ብርቱ በጣም ያስደስታል እንግዲህ ይህንን ደሞ ስናደርግ እግዚአብሔር ደግሞ ዛሬ አደሩ ተስፋ የቆረጠበትን ነገር እንደገና ብድግት አድርግለት ተክለ ሃይማኖት እንግዲህ ብዙ ቃል ኪዳን ያላቸው አባት ናቸው እና የእሳቸው ምድር ላይነን ያለ ነው አሁንም እዚህ ላይ ያሉትን በዚ ከተማ ላይ ያሉትን ደግሞ ይጎብኙልን ምድር ኢትዮጵያን ይቃኙልን ዘኢትዮጵያ